ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድ አንድ ሀብታዊ ሰዎች እንደምን አንድ ሀብታ ለታያችን ተጀምረዋል በቅድሚያ በዛሬው አንድ ሀብታ ለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ የመጀመሪያ ጉዳያችን ከሰሞኑ የአሜሪካ አምባሳደር በኢትዮጵያ መግለጫ መስጠታቸው የሚታወስ ነው ይህ መግለጫ ከገዢው ፓርቲ ብልጽግና እስከ ህዋት ኦሮሞ ነጻነት ሰራዊት አንድ በአንድ ማስጠንቀቂያ የሚመስል ካርድ የተመዘዘበት መግለጫ ነው አሜሪካ ይህንን መግለጫ ከሰጠች በኋላ የኢትዮጵያ መንግስት መግለጫውን አጣጥሏል ምክር ልሰጠኝ አይገባም የሚል መግለጫ በመስጠት የአሜሪካን አቋም አጣጥሏል እንዲሁ ደግሞ አሜሪካ በመግለጫዋ ለፋኖ የድርድር አለመቀበሉ ጉዳት እንደሚያመጣበት የኦሮሞ ነጻነት ሰራዊትም ድርድሩን ማስቀጠል እንዳለበት እንዳለበትና ተስፋ መቁረጥ እንደሌለበት አሳስባለች ለህዋት በሰጠችው ማሳሰቢያም እንዲሁ የተለያዩ በተለይ ሞልቃየትና ራያን በኃይል ዳግም የማስመለስ እርምጃ ውስጥ መግባቱ ትክክል እንዳልሆነ ማሳሰቢያ ሰጥታለች አሜሪካ በአምባሳደሯ በኩል እንግዲህ የኢትዮጵያ መንግስት በይፋ ይህንን መግለጫ ቢቃወምም በታጣቂ ኃይሎች በኩል በኦሮሞ ነጻነት ሰራዊት በኩልም መንግስት ለድርድር ዝግጁ አደለም የሚሉ መረጃዎች ወጥተዋል በፋኑ ታጣቂዎች በኩልም እንደዚሁ ይፋዊ የቀርበልን ድርድር ጥያቄ የለም መንግስት ለድርድር ዝግጁ አደለም እኛ ድርድር አልገፋንም የሚሉ ሀሳቦች ከአንዳንድ የፋኖ ክንፎ አካላት እየተሰማ ነው ይህን ጉዳይ እንግዲህ አሜሪካ ለምን በዚህ ደረጃ በሁሉም በታጠቁትም በመንግስትም ላይ አርጩም የሚመስል ካርድ ለምን መዘዘች የሚለውን ጉዳይ በስፋት የምንመለከት ይሆናል ሁለተኛ ጉዳያችን እንግዲህ የገዢው ብልጽግና ፓርቲና የህወት የፓርቲ ለፓርቲ ንግግር ለሶስተኛ ጊዜ በዚሁ ሳምንት መቀሌ ላይ መካሄዱ ተሰምቷል እንግዲህ የዚህኛው ለየት የሚያደርገው አንድ ሁለት ብለው የተወሰኑ ነጥቦችን ለይተው ንግግር እያደረጉ እንደሆነ ሁለቱ ፓርቲዎች ይፋ አድርገዋል እንግዲህ ከዚህ በፊት እየተደራደሩ ነው ለውህደት የሚባለውን ነገር ህዋት ማስተባበሉ የሚታወስ ነው አሁን ደግሞ እንግዲህ የፓርቲዎቹ ንግግር መቀጠሉ አሁንም ጥያቄ እያስነሳ ነው የተነጋገሩባቸውን ጉዳዮች አስተን የምንነጋገር ይሆናል ሶስተኛው ጉዳያችን ከሰሞኑ የመንግስት መስሪያ ቤቶች የብሔር ተዋጽን መሰረት ያደረገ የሰራተኞች ቅጥርን የሚፈቅድ አዋጅ ወይም ደግሞ በአስገዳጅነት የሚያስፈጽም አዋጅ ለምክር ቤት መቅረቡ ተሰምቷል እንግዲህ ይህ ረቂቅ አዋጅ የኢትዮጵያን ብሔር ብሔረሰቦች የሚመስል የመንግስት ተቋም መፈጠር አለበት በሚል የመንግስት መስሪያ ቤት ሰራተኞች ቅጥር እንዲሁም ደግሞ ሹመት ወይም ድልድል በብሔር ተዋጽኦ መሰረት መሆን አለበት የሚል ነው እንግዲህ ይህ ጉዳይ በርካታ ትችቶች እየቀረቡበት ነው የመንግስት መስሪያ ቤት ቅጥር መሆነ ሹመት ሚቶክራሲ በሚባለው ወይም ደግሞ ብቃትን መሰረት ያደረገ መሆን አለበት እንጂ በብሔር መሆን የለበትም የሚሉ ድምፆች እየተሰሙ ነው እኛም በዛሬው አንድ አፍተልታያችን እነዚህን ጉዳዮች እንወያያለን አብራችሁ እንድትቆዩ በአክብሮት እንጋብዛለን ድረጀ ናማን እንኳን በሰላም መጣችሁ ወደ መጀመሪያ ጉዳያችን ለመግባት ያክል እንግዲህ መግቢያዎችን ላይ ለመጥቀስ እንደሞከር ነው የአሜሪካ ኤምባሲ በአዲስ አበባ አምባሳደር ኤርዊን ማሲን ጋር አዲስ አበባ ውስጥ ባለፈው ረቡ መግለጫ ሰጥተዋል መግለጫቸው ያልተለመደ ሊባል የሚችል የፖሊሲ ስፒች ነው አሜሪካ በኢትዮጵያ ላይ ያላትን አቋም ክሊር ያደረገችበት ማለት ነው የፖሊሲ ስፒቹ በኢትዮጵያ መንግስት ብቻ አይደለም በታጠቁ ኃይሎች ና በሌሎች የፖለቲካ አክተሮች ላይም ያላትን አቋም ነው ይፋ ያደረገችው በዚህ አቋም ላይ እንግዲህ የኢትዮጵያ መንግስትን ጨምሮ በይፋ ቁጣውን ገልጿል እንግዲህ ነፋኖ ነሸኔ ወይም ደግሞ ነዋት የየራሳቸውን እንትን መልስ ይዘው የሚመጡ ይሆናል አሁን እዚህም እዚያም ብልጭ ብልጭ የሚሉ መልሶችን እያየን ነው እና የአሜሪካን አቋም እንዴት ተመለከትከው በቅድሚያ አመሰግናለሁ መሻ እንግዲህ አሜሪካ ፖሊሲ ስፒቿን በኢትዮጵያ ኤምባሲ አምባሳደር በሆኑት በአምባሳደር ማሲንጋ በኩል አቅርባለች እንግዲህ ጠቅለል ያለውን ሀሳቡ መጀመሪያ እናንሳና ይሄ ማለት ምንድንነው ወደምለ ነገር እንሄዳለን እንግዲህ አንድ ስድስት ሰባት ነጥቦች ስ ን አንሳ መጀመሪያው ለሁሉም አካላቶች ማለት በትጥቅ ትግል ጥያቄያችን እናስመልሳለን ወይ ደግሞ ፍላጎታችን እንጭናለን ብሎ እየታገሉ ያሉትን ሀይል እንደዚሁም ደግሞ አገርን እያስተዳደገረ ሆኑ ኢትዮጵያን እየመራ ያለውንም መንግስት እኩል በሚያ ሁኔታ የመጀመሪያ ቶክስ አቁሙ የሚል ነገር መመሪያ የሚመስል ነገር መብት ሀሳብ አቅርባለች ሁለተኛ በመነጋገር ችግራችሁን ፍቱ የሚል ሀሳብ ያለው አንድ ምታ ነገርም መቷል ሌላኛው በዚሁ ንግግር ውስጥ እየተደረገ ባለው ጦርነት ውስጥ ማንም አሸናፊ ሆኖ አይወጣ ይህ ከባድ ነገር ነው እንግዲህ ሁሉም እያንዳንዱ እነጋገርበታለን አስቦ የሚዋጋ የሚሆን የሚዋጉትን የሚያጠፋ እኔ አሸናፊ ሆናሉ አዘይ እንደው ዘደይ በሚል ነገር ነው ግን አሜሪካ ባደረገችው ግምገማ ማንም አሸናፊ ሆኖ የማይወጣበትና የተራዘመ ጦርነት ሊሆን እንደሚችል ነገር ነው እንግዲህ ያስቀመጡት ሌላ እያንዳንዳቸው ደግሞ ተሰጥቷቸዋል ለሸኔ እንግዲህ ፔንሽንሲን በዚሁ ቀጥል ጥሩ ነው ተስፋት ትቁረጥ አይ ነገር የሚል ነገር እና ለድርድር ዝግጁ መሆኑን መስክራለች ለፋኖ ደግሞ ድርድሩን ከድርድር ራስን ማራቅ ራስን ይጎዳል የሚል ምክራዘል እና ድርድር ብቸኛ አማራጭ እንደሆነ ሚክራዘል እና ማስጠቀቂያ ነገር ሰታለች መንግስትን በተመለከተ እንግዲህ አሁን እየተከተለከው አለው አካሄድ ያለውን አገሪቷ ውስጥ ያለውን ችግር አይፈታም ይባሰ ያባበሷል ያሉትን ችግሮች በጣም በመነጋገር ነው መፈታት መቻል አለበት እንጂ ጉልበትን ተጠቅሞ ይህንን ነገር ለማኮላሸት የሚደረገው መንገድ አዋጣም የሚል ነገርም አለው ሌላ የተጀመረውን ውይይት የተሳለጠ የሆን ዘንድ እነዚህ ኪ ፖለቲሽን የሚባሉትን በእስር ቤት የሚገኙትን የፖለቲካ ፊገሮችን እንድፈቱ መፍታት እንዳለበት የሚልም አይን ነገር ጥሪ ማቅርባለች እስቲ እነዚህን አንድ በአንድ እናንሳና ሁሉን ወገን ቶክስ ማቆም አለባቸው የሚለው ነገር ምን አይነት አንድምታ ነው ያለው የምለውን ነገር እስቲ ንውሰዱ በጥቅሉ ስናይ እንግዲህ በዚህ ውስጥ ያለው አሁን ቀጥታ ጦሮት ውስጥ ያለው ሸን ያለ ሶሪ ኦሮሞ ነጻነት ሰራውድ ብሎ ራሱን ምጠራ ያለ ፋን ነው ብሎ ራሱን የሚጠራ ሀይል አለ አንክ ወጣ ገባ ነው የሚለ ሲያስፈልጎ በጉልበቱ የ ነገሮችን ያሳካል ሲያስፈልጎ ደግሞ በድርድሩ አቁም ያለው ጦርነ በሚል ነገር ውስጥ ነው ያለው ከዛ ቀጥሎ እነዚህን ደግሞ አስታግሳሉ የሚል መንግስት ነው ያለው ማለት ነው እንግዲህ እነዚህን ሁሉን እኩል ባደረገ መንገድ ነው እንግዲህ ጦርነት ማቆም አለባችሁ የሚል ሀሳብ የመጣ ማለት ነው ይሄ ሀሳብ ግን እንዴት ነው ተፈጻሚ የሚሆነው የሚለው ነገር በጣም መሰረታዊ ነገር ወሱ ነው ማለት ነው ምንድን ነው እንዴት ነው ተፈጻሚ ማለት ጦርነት ሲያቆሙ እንግዲህ የገጠር ቀበል የሚሆን የከተማ ወረዳ የሚሆን የሆነ ነገር ቦታ የሚሆን የሆነ ቦታ ላይ ራሳቸውን የሚያደራጀውን ቢሆን የያዙ ቦታዎች አላቸው እነዚህ አማጽያን ይህም ቦታ እንደያዙ እዛው እንደያዙ ላይ ሆኖ ነው ጦርነቱን ቶክሱን የሚያቆሙ ባሉበት ነው ወይስ እንዴት ነው የሚለው ነገርም አንድ እንትን ነው የሚያመጣ ባሉበት ከሆነ ቶክሱ ከቆመ በኋላ ባሉበት ረክቶ ነው ወይም የሚደራደሩ የሚለው ሌላ ጥያቄ ነው የሚሆነው ማለት ነው እንደዛ ከሆነ እነዚህ አማጽያኖች ከኢትዮጵያ ግዛት ውስጥ የሚያስተዳድሩ ቦታ ይኖራቸዋል ማለት ነው ማለት ነው ልካውን ቲፒልፍ ና ፌዴራል መንግስት ሲደራደሩ ትግራይ ክልል እንግዲህ በቲፔልፍ ቁጥጥር ስር ነበረው ቦታዎች በቲፒልፍ ቁጥጥር ስር ሆኖ አልፎም ጠርፎ ክልሉን ብሉ በሙሉ የሚይዝበት ሁኔታ ነው የተፈቀደለት ማለት ነው አሁን ቱክስ የሚያቆሙ ከሆነ ለምሳሌ ኦሮሞ ነጻነት ሰራውድ ብሎ ራሱን የሚጠራው ሀይል ይዞ ያለው ቀበሌ ይሁን ወረዳ ይሁን የሆነ ወይ የሆነ ቦታ ይሁን ይዞ ያለውን እሱን ይዞ ነው ወይ ቱክሱ የሚቆሙ ፋኖ ብሎ ራሱን የሚጠራው ሀይል በአማራ ክልል ውስጥ የሆነ ወረዳውን ቀበሌውን የያዘውን ቦታ ይዞ ነው ወይ ወደ ድርድሩ የሚሉ ቶክሱ የሚቆሙ የሚሉ ነገርም በደንብ መታየት መቻል ያለበት ነገር ይመስለኛል ማለት ነው ሌላኛው ከቆመ በኋላ ቶክሱ ከቆመ በኋላ ምንድን ነው የሚሆነው ነገር የሚለ ነገር ላይ መደራደር ነው እግዲህ ተኩሶ ከቆመ በኋላ ጦርነቱን ተኩሱ ወይም ጀምራ አቁሙ ነው የተባሉት ከዛ በኋላ በድርድር ችግርን ለመፍታት ተዘጋጁ ወይ ደግሞ ወደ ድርድር ትገባላችሁ ነው ምን አስገዳጅ ሁኔታ ተቀምጦ ነው ወደ ድርድር የሚገቡት ምን አስገዳጅ ሁኔታ ማለት ነው እንግዲህ እነዚህ የህዝብ ነፃ አውጪዎችንን የብሔር ነፃ አውጪዎችንን ብሎ የተነሱ ኃይሎች የሆነ እንትናላቸው ግብ መታለን ብሎ የተነሱ እንትናላቸው መንግስት ደግሞ እነዚህን ሀይሎችን ደግሞ አስታግሳለሁ አጠፋለሁ ብሎ የተቀመጠበት ነገር አለ ሁሌቱ ወደ ድርድር ለመግባት አስገዳጅ ነገሩ ምንድን ነው ይህን ካላረጋችሁ ቶክስ ካቆማችሁ በኋላ ወደ ድርድር ካልገባችሁ ይሄ ይደርስባቸኋል የምል ነገር አለ ወይ የሚል ነጥብም መታሁን የፖሊሲ ስፒች ነው ማለት የአሜሪካን አቋም በኢትዮጵያ ላይ ያላትን አቋም ነው ሪፍሌክት ያደረገችው አምባሳደሩ የገለጹት ከዚህ በኋላ እንግዲህ የራሷን አቋም ከጥቅሞ አንጻር አስቀምጣለች ተኩሳቁ ከዛ ድርድር ብላለች አይደለ ይህን ካልተቀበሉ እንግዲህ የምታመጣው ነገር ይኖራል ለምሳሌ አሁ ነው እኮ እሱን እኮ ነው አሁን እኮ ወደ ድርድር ትግባ ትባል ለምሳሌ ቶክስ አቆማለ ወደ ድርድር ትገባለ ወደ ድርድር ለመግባት ካልገባ ምንድነው ሊሆን የሚችለው ነው ገብተዋለ ተገደ ነው መግባት አለብ አይደል ተገደ ማለት ነው አይደል ተገደ ማለት ምን ምንድነው ማለት ነው ወይ ሰላም እንድወርድ መልካም ፍቃድ ኖሮክ አሊያ ግን የማታቆምከ ለምሳሌ ጥሩ ምሳሌ ሊሆን የሚችለን የቲፒልፍ ነው ምሳሌ ሊሆን የሚችለው በኢትዮጵያ ውስጥ ታሪክ ቲፔልፍ በሰዓቱ ተገዶ የገባበት ያለዛ ታሪክ ሊሆኑ ነበረ ማለት ነው ከምጠፉ ተደራደሩ ነው አሁን ያሉበት ኦሮሞ ነጻነት ሰራዊት ብሎ ራሱ የሚጠራ ፋኖ ብሎ ራሱ የሚጠራ ሀይሎች በቲፒልፍ እያን ወደ ድርድር የገባበት ቁመና ላይ ነው ወይ ያሉት ወይ እንቢ ካላችሁ ጠፋላችሁ ይባል መንግስት እነዚህን ለማጥፋት የሚችልበት ሁኔታ ላይ ነው ያለው በእነሱ በኩል በመንግስት በኩል ደግሞ ይህንን ድርድር ውስጥ ካልገባ እነዚህ ሀይሎች ወይ ብድርና እርዳ ትከለከላለ ወይ ደግሞ ማዕቀብ ይጣልባል ወይ መሳሪያ መግዛታችልን ምናምን የሚል ነገር ምንድን ነው ያለው ለድርድሩ ንትን የሚያደረገ ያለዛማ ኮ ሁሌቱም ይለይልን እያሉ እኮ ነው ያሉት አደል እንዴ የራስ ወንሰኝ እኮ እኔ ማሸንፋለሁ እኔ ማሸንፋለሁ እያሉ አደል እንዴ መንግስትም አጠፋችኋለሁ ነው የሚለው ታጣቂ ኃይሎችም ደግሞ እኛ መንግስትን አጥፍተን ስልጣኑ በተረ ስልጣኑ እንቆጣጠራለን ነው የዛቱ ስለዚህ እነዚህ ሁለቱ ሀይሎች ወደ ድርድር እንዲያመጡ ምንድን ነው አስገዳጁ ነገር ይህንን ጥሩ ነው አሜሪካ እንዳይ ፖሊሲዋ ብታስቀምጥም ይህን ተፈጻሚ እንዲሆን ግን ምንድን ነው ያለው ነገር የሚለውን ነገር ነው ሌላ ችግሮችን በመነጋገር ለመፍታታ ብዙ ጊዜ ይባላል ግን እንዳው ተወያየ ኃይሎች ወይ ደግሞ ተፋላሚ ሀይሎች ምንድን ነው ያላችሁ ግን እዛ በዚህ ዙሪያ ላይ ባለፈ ማንስተናል ባይዘ ባህላችንም ጭመር ነው በመነጋገር ነገሮችን መፍታት ባህል አለን ወይ ሁሉ ጊዜ አሸናፊ ሆኖ መውጣት ብቻ ሁሉም ሰው የሚፈልጉ እንጂ የተወሰኔውን ዊን ዊን የሚባለው ነገር ውስጥ መግባት አልለመድ ነው ነገሩ ማለት ነው እሱ ስጥ ነው ደግሞ ግስ በመነጋገርና ለመነጋገር ችግር ለመፍታት ዝግጆች አይደለንም ማለት ለምሳሌ አንድ ነገር ሲላንሳ ሊስ በኩል ብዙ ዜጎችን አስጨፍጭፎ ስልጣን ማገኘትና ግማሽ የሚያክለውን ያክል መስዋዕትነት ከፍሎ ስልጣን ማገኘት የተወሰነ ስልጣን ማገኘት የትኛው ነው የምትመርጡ ትሎ አይ በቃ ያለቀ የለቅና እኛ አራት ኪሎ መሄድ አለብን ነው ብሎ በመንግስት በኩልም ይህን ነው የተወሰነ ሰዎችን ብዙ ክሳራ ሳይመጣ ከእነዚህ ሰዎች ጋር መደራደርና ብዙ ክሳራ መጥቶ እነዚህ ሰዎች ማጥፋት የትኛውን ትምህርት አለ ብዙ ክሳራ መጥቶ እነዚህ ሰዎች ማጥፋት ነው የሚባለው ማለት ስለዚህ ለድርድር እንትናችን ራሱ ዝግጆች አይመስለኝም ማለት ነው ሌላ ግን አሜሪካ በስፒቿ ካስቀመጠችው በጣም ፈንዳመንታል ነገር ብዬ ማነሳ ሁኔ ማንም መሸናፊ አይሆንም ይሄ ለሁሉም ጥሩ ልምጭ ነው ለምን ተደራደሩ ሲባሉ ሁሉም አይ ያልደራደር ምን ያራ ኪሎ ይገባሉ ላል ተደራደር መንግስትን ሲባሉ ምንም ችግር የለ ሽፍታዎችን ሰሞኑን እንዳለ የደመሳቸኋል አጠፋቸዋለሁ ብሎ በዚህ መካከል እንደ ሀገር እንደ ህዝብ ነው እየተጎዳን ያለ ነው ይህ ማንም አካደል የለበት ነው ኑሮው እንደዚህ ኢትዮጵያ ህዝብ እንደዚህ ስቃይ ውስጥ የሚገባበት በሚገባል ጦርነቱ ጋር ተያይዞ መጣብን ነገሮች ናቸው ከቦታ ቦታ መንቀሳቀስ የማይቻልበት ሁኔታ ነው ነገር ግን ማንም አሸናፊ የሆነው መውጣትን አለመውጣቱ መገንዘብ ማለት ነው ለድርድር በርንድ እንድከፍት ያደርጋል ማለት ወገን በኩል ማለት ነው በሁለቱም ወገን በኩል እርግጥ በመንግስቱ በኩል ያለው ሼር አደርጋለሁ ልጅትሜት መንግስት ነኝ እኔ በምርጫ የመጣው ነኝ ህግን የማስከበር ግዴታ አለብኝ ዚህ ሞራል እንዳለው ይታወቃለ ይ ፋክት ነው መንግስቱ ማለት ነው ነገር ግን ካለው ነባራዊ ሁኔታ አንጻር ማለት ነው ያለውን ነገሮችን ለመፍታት ሲባል መንግስት የተወሰነ መንገዶችን መሄድና ወይ ደግሞ የተወሰነ ነገሮችንም ቢሆን መቀበል መቻል አለበት ነው ስለዚህ ይሄ ማን መሸናፊ ሆኖ አይወጣ ነገር ድርድርን ለማይፈልግ ሆነ ንቀትን ለሚያቀርብ አካል ጥሩ ሜሴጅ ይመስለኛል ማለት ነው ሜሴጅ ይመስለኛል ከዛ ውጭ ምናልባት አንዴ ልውጣበት ንመለሳለ ትምሽ ደሬ ልምጣና ምናልባት እንግዲህ የአሜሪካ አምባሳደር እርሳ ያደረጉት ንግግር የፖሊሲ ስፒች ማለት ሀገሪቱ በኢትዮጵያ ጉዳዮች ላይ ያላት አቋም አይነት ነገር ነው እንግዲህ አቋም ሲባል ሲንግል ኢሹ ላይ ሳይሆን በሀገሪቱ ላይ የምታራምደው የወደፊት አቋሟንም ጭምር ነው ይህን እንግዲህ አሜሪካ እንደ ራሷ ጥቅም ተንትና ነው ይህንን የፖሊሲ አቋም ይፋ ያደረገችው አሁን ለመንግስትም ያስቀምጣቸቸው ነገሮች አለ አንደኛ መንግስት በኃይል የኢትዮጵያ ችግሮች መፍታት እንደማይችል ማወቅ አለበት ለዚህ ደግሞ ዲያሎግ መምረጥ አለበት የፖለቲካ ስርጆች መፍታት አለበት ብላለች ለሁሉም ደግሞ ሀገር አቀፍ የተኩሳቁ ብላለች ለዋትም የይል እርምጃዎችን መተዋለም ብላለች ለፋኖችም የድርድር ሀሳብ አለመቀበል ጥሩ አይደለም ተቀበሉ ነው የኦሮሞ ነጻነት ሰራዊትንም ድርድር በተጀመረው መንገድ ለማጠናከር መቀጠል አለብ የሚል ነገር ለሁሉም በእያንዳንዱ በስምጠርታ ያስቀምጠችው ማሳሰቢያ አለ እንደ አንድ ሀያላን ጋር እንግዲህ ኢትዮጵያም ላይ ተጽዕኖላት ምንም የሚካር ነገር አይደለም ከራሷ ጥቅም አንጻር ነው ይህም ፖዚሽን የያዘችው አሜሪካ መጀመሪያ ፖይንቶቹም ላይ ሀሳብ ክን አራቱም እንግዲህ ሶስቱም የታጠቁ ሀይሎች ላይ እና መንግስትም ላይ ያስቀምጦቻቸው አንድ ባንድ አለ መጀመሪያ ግን አሜሪካ በኢትዮጵያ ላይ እንደዛ አይነት ያልተለመደ የፖሊሲ አቋሟን በይፋ ለማስቀመጥ ምንድን ነው ያስገደዳት ምንድን ነው አንደምታው እንደሚታወቀው የልዩ መልክተኛ አሏት በተለ የሚመላለሱ አምባሳደር ማይክ አመር ቀጠናው ላይ ነው የአፍሪካ ቀንድ ልዩ መልክተኛ ናቸው ግን ትልቁ ስራ ቢሰሩ ኢትዮጵያ ላይ ነው በየወሩ በየሁለት ወሩ በየሳምንታ ልዩነት ጭምር ይመላለሳሉ ከአመት በላይ ግን ምንም ለውጥ ስላላመጡ ይህንን የፖሊሲንትን ይፋ አድርጋለች እና አንደምታው ምንድን ነው የሚነግረል የሚለውን እንሳና ወደ የአንዳንዶች ጉዳይ መግባት ይችላል እሺ በጣም አመሰግናለሁ እንግዲህ አሜሪካ ኢትዮጵያ ላይ የምታራመደው ፖሊሲ በደንብ የታወቀ ነው ከዚህ ቀደም ከነበረው የሰሜኑ ግጭት ላይ በደንብ አይተነዋል በቲፒልፍ እና በማዕከላዊ መንግስቱ መካከል በነበረው ግጭት አሜሪካ በኢትዮጵያ ላይ የምታራምደው የውጭ ጉዳይ ፖሊሲ ቁልጭ ብሎ አሳይተናል አንደኛ የፖሊሲው ተጽዕኖ በሁለት ረገድ ነበረ መገለጫ የነበረው አሜሪካ ከኢትዮጵያ ጋር በምታደርገው ግንኙነት ላይ ትልቅ ተጽዕኖ ሲያሳደው የነበሩት ሎቢስቶች ነበሩ በተለይ የቲፒልፍ ወዳጅ ሎቢስቶች የፌዴራል መንግስቱን ማዕከላዊ መንግስቱ ማለት ነው በአሜሪካ የሚበየንበትን ስዕል ትልቅ ተጽዕኖ ያሳድረዋል የሎቢስቶችን በመቅጠር ሁለተኛ ደግሞ ስቴት ዲፓርትመንት አለሁ አፍሪካን ጉዳይ በተመለከተ ያለውን የውጭ ጉዳይ ፖሊሲ የሚቀርጹት ስቴት ዲፓርትመንት ከቲፒልፍ ጋር ባላቸው ቅርር ምክንያት የፌዴራል መንግስቱ ላይ ያላቸውን አቋም በዛ መነጽር ነበረ ሲገመግሙ የነበረው ማለት ነው እና አሁንም ስንመለከተው በእርግጥ ያ መሰረታዊ የሆነ ተቀይሯል ብዬ አላስብም ማለት የአሜሪካ የውጭ ጉዳይ ፖሊሲ በኢትዮጵያ ላይ ያላቸውን የሚያራምዱትም ማለት ነው ከዚህ ቀደም የነበረው በመሰረታዊነት ተለውጧል ሳይሆን የተወሰነ የመስመር ልዩነት አለው የተወሰነ የአቅጣጫ የሚያራምዱት አቅጣጫ በተለይ አማራ ክልል ያለውን የፋኖ ነው እንቅስቃሴ ለሱ በመስጠት ያለው የፖሊሲ ኦሪንቴሽን ከዚህ ቀደም ከነበረው እንደ አዲሽናል ልንወስደ እንችላለን እንጂ መዋቅሩ አጠቃላይ ውቅሩ የውጭ ጉዳይ ፖሊሲ በኢትዮጵያ ላይ የምታራምደው አሜሪካ ስቲል ያው ኢንታክት ነው በዛ መልኩ ነው ይሄድ ያለው ነገር ግን አሁን የፓወር ዳይናሚክስ ኢትዮጵያ ውስጥ ያለው የፓወር ዳይናሚክስ ከስድስት ወር ወይም ከአንድ ዓመት በፊት እንዳለው አይደለም ተቀያይሯል ስለዚህ ያን ፓወር ዳይናሚክስን ታሳቢ ያደረገ የውጭ ጉዳይ ፖሊሲን በተወሰነ ደረጃ የመከለስ ሁናቴ አቅጣጫ ያለበት ይመስላል ካስቀመጡትም አምባሳደሩ ካስቀመጧቸው ነጥቦች ስትመለከትም በእርግጥ የተወሰነ ክለሳ እንዳለው መደምደም ትችላለ ማለት ነው አሁን እዛ ላይ ከተቀመጡት በጣም መሰረታዊ የሆኑ ሶስት ነጥቦችን ማንሳት ይቻላል አንደኛው ናሽናል ዲያሎግ የሚባለው ነገር ትልቅ እውቅና እንደሚሰጡት ማለት ነው እንዲሁም የፌዴራል መንግስቱ ናሽናል ዲያሎግ ማለት ነው ወይም ይሄ የብሔራዊ ምክክር ኮሚሽኑን በእርግጥ ፈልጎት ነው ወይስ በአሜሪካ ተጽዕኖ ወይም ለአሜሪካ ፍላጎት ተንበርካኪ ሆኖ ነው የናሽናል ዲያሎግ ላይ ስቲክ ያደረገው ተብሎ ይጠየቅ ነበር ከዚህ ቀደም እና አሁንም አሜሪካም በቅድሚያ ያስቀመጠችው ናሽናል ዲያሎግ የኢትዮጵያን ችግር ለመፍታት ሁነኛ አማራጭ ነው የሚል ነገር ነው እዚህ ላይ የተቀመጠው ማለት ነው ትራንዚሽናል እንደዚህ ብለዋል ማለት ነው ስለዚህ እነዚህ አሁን ኢትዮጵያ ውስጥ ያሉት እነዚህ መዋቅሮች መንግስት ከራሱ ከውስጥ የመጣ በራሱ ኢኒሽቲቭ የወሰደው ነው ወይስ የአሜሪካ ተጽዕኖ ነው ብለ እንድታነሳ ያደርጋል ማለት ነው ምክንያቱም እነዚህ ናሽናል ዲያሎግ ላይ የቀቡልነት ቀውስ ስላለባቸው ብዙዎቹ የፌዴራል መንግስቱ መጠቀሚያ ናቸው እንጂ አይነት ያለው ተቋም ወይ ማደረጃጀት የላቸውም ብለው ነው የሚያነሱት ከዛ አንጻር ማለት ነው ሁለተኛ መሬት ያለውን የፓወር ዳይናሚክስ የተረዱበት ሁናቴ በጣም እሱ ግራ የሚገባ ነው ወይም ደግሞ ትንሽ ከመስመርም ያለፈ ይመስላል ለምን አልኩ መሬት ላይ ያለው አጠቃላይ የፓወር ዳይናሚክስ ማሸነፍና መሸነፍ የሌለበት ነው ይህን እንግዲህ አጠቃላይ ኢትዮጵያ ውስጥ ያለውን የፖለቲካ ወይም አርሚኒስትር ገል በደንብ ኢቫሉዌት አድርገውታል ማለት ነው ኢቫሬት ደግሞ የሚያደረጉበት መንገድ ደግሞ የራሳቸው ሚንስ አላቸው አሜሪካ ታቃለ ትልልቅ የስልላ ተቋም አላቸው ትልልቅ የመረጃ አቅባ በዛ በዛ መልኩ ኢቫሬት ያደረጉታለ ስለዚህ መሬት ላይ በእርግጥ መንግስት አማራ ክልል ያሉትን የፋኖ ታጣቂዎችን ወይም ማጥፋት ወይም መደምሰስ የሚችልበት ምንም አይነት ቁመና የለውም ወደሚል ድምዳሜ እንድትሄድ ከእርሳቸው ንግግር ወይም ከፖሊሲው አቅጣጫ መደምደም ትችላለ ማለት ነው ከዚህ አንስ ሶስተኛው እና በጣም መሰረታዊው ነገር በስም የጠሩበት ሁኔታ ነው ትንሽ መንግስትም የተቀየመው በምርጫ የመጣን መንግስት በኃይል ለመጣን የሚታገሉትን አማጽያን በስም ጠርቶ ትልቅ ሪኮግኒሽን ሰጥቷል ብለዋል እኔ አሁን በስም ለምሳሌ በስም መጥራትና ራሴን እንዲ ብዬ የጠራለው ብሎ የሚለው አማጺ ማለት ይለያያል በስም ስጠራው ለምሳሌ የፋኖ ታጋዮች ካልክ ዳይሬክትሊ አድሬስ አረከ ነው ራሱን የፋኖ ታጣቂ ሀይል ብሎ የሚጠራው ቡድን ራሱን አልሸባብ የሚለው ራሱን ቦኮሃራም የሚለው ብዙ ጊዜ ግጭት ውስጥ የገቡትን ሀይሎች ራሳቸውን በሚጠሩበት ስያሜ መጥራት ግጭቱን ለማርገብ እንደ ትልቅ እርምጃ ይወሰዳል ይባላል ወይም ደግሞ መቃቃርን ወይም የአንታጎናይዝ የሆነውን ፊሊንግ ለማርገብ አማጽያን የሚባሉትን ሀይሎች ራሳቸውን በሚጠሩበት ጥራቸው ይባላል ሚዲያዎች ራሱ በነገራችን ላይ በፕሪንስፕል ደረጃ ሚዲያዎች ራሳቸውን በሚጠሩ ራሱን የኦሮሞ ነፃነት ሰራዊት ብሎ የሚጠራው ቡድን ባደረሰው ጥቃት ራሱን የፋኖ ታጣቂ ብሎ በሚጠራው ቡድን ተብሎ ኢቭን በመንግስት ሚዲያዎች ራሱ በፕሪንሲፕል በጋዜጠኛነት ተቀምጧል ወረ ኮንፍሊክት ሴንሲቲቭ ሪፖርቲንግ ላይ ማለት ነው እና አሁን በእኛ ሀገር ኮንቴክስት ግን ያ ነገር ገና አልተሻገር ነው የመንግስት አቅጣጫ ና የሚዲያ የፓርቲ አቅጣጫ ና የሚዲያ ድብልቅ ነው ስለዚህ እርሳቸው ያስቀመጡት አይ ቲንክ ሳይንሱን ወይም መሩን ተከትሎ ነው ራሱ እንዲ ብሎ ይጠራል የሚለው ነገር ማለት በመንግስቱ ወገን ግን ያለው ግብረ መልስ አይ ቲንክ ያለ ይመስለኛል ድርድርን በተመለከተ የእርሳቸውን ንግግር እንደዚህ በአውድ ካስቀመኩ በኋላ ድርድርን በተመለከተ ከፋኖ ታጣቂዎች የተሰጠ ግብረ መልስ አለ አንድ ሁለት የዩቲብ ሚዲያዎች ላይ ሰምቻለሁ አንደኛው ሚዲያ ላይ የሚለው ምንድን ነው እኛ ድርድር ተጠይቀን አናቅም የምክክር ኮሚሽኑ ታጣቂ ኃይሎች ብሎ ነው ኦሬዲ አድስ ያደረገው እና በስም ጠርቶ እንደራደር የሚል ነገር እስካሁን አልተቀመጠም ነገር ግን አንድ ቀይ መስመር አለን ለድርድር ቀይ መስመሩ ምንድን ነው አማራ ክልል ያለው አጠቃላይ የመከላከያ ሰራዊት ክልሉ ከወጣ ከዛ በኋላ ያሉትን ንግግሮች የምናደርግበት ማዕቀፍ ክፍት ነው ስለዚህ አልዘጋ ነው መጀመሪያ መች ተጠየቀን የሚል ነገር ተናግረዋል ይሄ ጎጃም አካባቢ የሚንቀሳቀሰው የፋኖ ቃል አቀባይ የሆኑት ማረሸት የሚባሉት ናቸው እርሳቸው ናቸው ይህን ሀሳብ ያንጸባረቁት እንዲሁም አንድ ትኩረትን በጣም የሚስበው ነገር ምንድን ነው ከአምባሳደሩ ጋር መደበኛም ኢ መደበኛም ግንኙነት እናደርግ ነበረ ከዚህ ቀደም ኢ መደበኛ ማለት ነው እንግዲህ ኢንፎርማል የሆነ ግንኙነት ያደርጋሉ ማለት ነው ቅድም ያነሳ ነው መሬት ያሉ የፓወር ዳይናሚክስ መንግስትም ፋኖም ወይም ሌሎችም ታጣቂዎች ማሸነፍ የማይችሉበት አውድ ነው ብለው ተናግረዋል ይህ እንዲታወቁት ብለን ስንመረምር እኚህ የፋኖ ቃል አቀባይ በመደበኛነትም በመደበኛነትም ከዚህ ቀደም ንግግር እናረጋለን ግንኙነት ነበረን ብለዋል ከአሜሪካው አምባሳደር ጋር ምንድን ነው የሚያመላከተው ይሄ ግን መላመት ነው እግዲህ አሁን መሆን አችልም መላመቱ ምንድን ነው የመደበኛ ግንኙነት ማለት የሎጂስቲክ ሰፖርት ነው ዲፕሎማቲክ ከቨር መስጠት ነው ወይስ ሌሎች አማራጮችን እውቅና መስጠት ነው በተለያየ መንገድ የሚተነተን ነገር ነው ይሄን አሁን እርግጠኛ ሆነ ምታስቀምጡ አሰብ ማለት ነው ያም ነው የአሜሪካ የውጭ ጉዳይ ፖሊሲ ላይ አማራ ክልል ያለውን የፓወር ዳይናሚክስ በቅርበት እየተከታተለው እንደሆነ የሚያሳየር ነው እንደው ከዚህ ቀደም የፌደራል መንግስቱና ቲፒልፍ ላይ ባላቸው ቀጭን መስመር ባላቸው ቀጭን ግንኙነት ላይ የተመሰረተ የፖሊሲ አቅጣጫ ነበር የነበራቸው አሁን ማንን ጨመሩ አማራ ክልል ያለውን የፋኖ ታጣቂ ጨምሯል እና ሶስቱን ሀይሎች የኦነክሽንም አካቶ እነዚህን ሀይሎች ያካተተ የውጭ ጉዳይ ፖሊሲ አቅጣጫን እንደሚከተሉ ከዚህ ሀሳብ መረዳት ይቻላል ሌላው በሸዋ አካባቢ የሚንቀሳቀስ ሌላ ዩቲብ ላይ ደግሞ የሰጡት መልስ ድርድር የሚባል ነገር አይታሰብም ምናልባት የአምባሳደሩን ሀሳብ የሚያጠናክር ነው ድርድርን የፋኖ ታጣቂዎች መግፋት የለባቸውም አሸናፊ ተሸናፊ የለም ብለው ተናግረዋል እርሱን የሚያጠናክር ደግሞ ሸዋ አካባቢ የሚንቀሳቀሰው የፋኖ ተወካይ አይ ድርድርን ባለገር የለም መንግስትኛ ኦረዲ ደካማ ነው በኃይላችን እናሸንፈዋለን ካሸነፍን በኋላ መመካከር ነው ከሌላው ኢትዮጵያ ህዝብ ጋር የሚል ተናግረዋል አሁን አንድ ኮማንድ ስለ የለው ፋኖ አንድ ቦዲ ስለ የለው ድርድርን በተመለከተ ያለው ኢንተርፕቴሽን ራሱ ከመንግስት ጋር ያለው ግንኙነት ምናልባት በተለያየ አውድ የሚታይ ነው ማለት አንደኛው ከመከላከያ ከክልል ከወጣ ፕሪኮንዲሽኖችን ቅድመ ሁኔታዎችን አስቀምጠን ለመነጋገር ፍቃደኛ የምንሆንበት አማራጭ ዝግ አይደለም ይላሉ አንደኛው ደግሞ አይ ድርድር የሚባል ንግግር የሚባል ነገር ከብልጽግና መራሹ መንግስት ጋር የለም ኦረዲ በብልጽግና መቃብር ላይ ነው ንግግር የሚኖረው የሚል ነገር እና አንድ የሆነ ሀሳብ ጥቅል የሆነ ሀሳብ ማግኘት አልቻልም ሌላው መንግስት ከመንግስት ወገን እንደ ግብረ መልስ የሰጠው ጠንከር ያለው ነገር በለዋላዊ ኔተ ላይ ጣልቃ ገብተዋል ይሄ በጣም ያሳመረበት ነጥብ ነው እንግዲህ አሁን ለዋላዊነት በጣም ኮንቴስትድ በአሁኑ ሰዓት በኢትዮጵያ አሁን ይሄ ይለም እኔ ውቃለሁ አይነት ምክር ያልጠየቅናችሁን ምክር አትስጡን ነው የሚለው የውጭ ጉዳይ ሚኒስቴር መግለጫ ዋና ፖይንቱ የአሜሪካ አምባሳደር ያልተጠየቁትን ምክር ለግሰዋል እኛ እንደዚህ አርጉ ተብለን እንድንመከር አንፈልግም የሚል ነው ዋናነት ይዘቱ ለዋላዊነት ለዋላዊነት ማለት በነጻነት ህግ የማውጣት የማስፈጸም በአለም አቀፍ ኮሚኒቲ እውቅና በተሰጠው ድንበር ውስጥ የትኛውንም ስራ የመስራት ፍጹም ሀይል አለ ማለት ነው መንግስት ማለት ነው ስለዚህ አሁን ይሄ አድርግ ስትባል ለዋላዊነትን ተጋፍቷል ነው ግን አሁን ኮንቴስትድ የሚሆነው በአፍሪካ በኢትዮጵያ ብቻ በአፍሪካ ጉዳይ የለዋላዊነት ጉዳይ የውዝግብ ወይም ደግሞ ዲቤተብል ነው ለውይይት የሚቀርብ ነው የሚሆነው ለምንድ ነው በኢኮኖሚ አቅማችን ደካማ ስለሆንን በእጃዙር እነዚህ የበለጸጉ ሀገሮች ማለት ነው ተጽዕኖቸውን ማሳደራቸው የማይቀር ነው ለምሳሌ በቅርቡ የኢትዮጵያ መንግስት 37 ቢሊዮን ዶላር በእርዳታ መልክ ከአይምኤፍ ከፍተኛ የሆነ ንግግር እያደረገ ነው አይምኤፍ ማለት አሜሪካ ነች እና ዞሮ ዞሮ በግራም ነፈሰ በቀኝ ለዋላዊነትህ ባለህ የኢኮኖሚ ደካማነት ምክንያት በጓሮ ብር ሊነጠቅ ትነጠቃለ ማለት ነው ይህን ኮንዲሽን ስታሟላ ብሮ ይለቀቅልናል የሚለው ነገር በጊቬንቴክ ሊቀመጥ ይችላል ማለት ነው እና ለዋላዊነት የሚለው ነገር ነው በታደገ ሀገር ኢትዮጵያ ብቻ አይደለም ና አሜሪካ ብትጭንብን ኢንተርፊር ብታደረግም ያው ያለን የኢኮኖሚ አቅም በጣም ደካማ ስለሆነ ምንም ማድረግ አንችልም የሚል ነገር ነው በሁለተኛው ነት ልመጣበት ይችላሉ ማለት ነው መልካም እንግዲህ አሜሪካ ያስቀምጠችውን ንትን የውጭ ጉዳይ ሚኒስቴር በመግለጫ ተቃውሞታል የተቃወመበት መንገድ ያው ምክር መለገስ አይገባኝም ማልጠየቅኩ ምክር ነው እኔ ራሴ ሀገሪቱ እንዴት ሸፕ ማድረግ እንዴት ከችግር መውጣት እንዳለባት ራሴ ውስናለው እንጂ ሌላ አካል ሊነግረኝ አይገባም የሚል አይነት ነገር ነው አሁን ምንድነው የአሜሪካ ከራሷ ኢንተረስት አንጻር ተንትና ነው ፖሊሲ ስፒቹን ወይም ደግሞ አቋሟን ይፋ ያደረገችው ከመንግስትም አንጻር ከታጣቂ ኃይሎችም አንጻር ወደፊት የምትከተለው አካሄድ ይኖራል ማለት ነው ይፋ አርጋለች በአደባባይ መንግስትም ያና የአስቀምጠችውን አቋም ወደ ጎኑ ብሎ የሚሄድ ከሆነ የታጠቁ ኃይሎችም እንደዚው የሚሄዱ ከሆነ እንግዲህ በጣም ብዙ የምትመዛቸው ካርዶች አሉ ሁሉም የምትልበት ሁኔታ ሊኖር ይችላል እና ከዚህ አንጻር አማን ለእያንዳንዱ ለአራቱም ለህዋትም ለኦሮሞ ነጻነት ሰራዊትም ለፋኖም ለመንግስትም የሰጠቻቸው ማሳሰቢያዎች አሉ እነዚህን የማድረግ የመሆን እድል አለው ወይ እንደው በቀናነት እንኳን አሜሪካ በአስገዳጅነት አምጥተዋለች ባንል እንኳን ይሄ ሀገሪቱ ሰላም እንድትሆን ከመሻት ያመጣችው ሀሳብ ነው ብንል እንኳን አሜሪካ እነዚህ ሀይሎች ይህን ተቀብለው ሄድ ለሀገሪቱ አይጠቅመሙ ለምሳሌ አንደኛው የተኩስ አቆሙ በቃ ሁለተኛው አሸናፊ ተሸናፊ የለም ስለዚህ ወደ ዲያሎግ ነው ሀገሪቱ ላይ ጦርነት አቁሞ ወደ ድርድር መግባት ከዚህም ከዚህም የሚገፋ ነገር ሆኔ ነው ገና በማግስቱ ሁሉም ሀይሎች እየገፉት እያየን ስለሆነ አሜሪካ ለምን ይህን ሀሳብ አመጣች የሚለውን ነገር ማየቱ ጥሩ መስለኛል እሱ መስለኛል ጥያቄች ማለት ነው ከሱ በፊት ግን ቅድም ስለ ናሽናል ዲያሎጊ ያው አምባሳደሩ አንስቷል እዚህ ላይ ናሽናል ዲያሎጊ ምናልባት የአሜሪካ ፍላጎት ነው የሚለው ነገር ደሬ ትንሽ አንሶ ነበር እሱ ላይ እኔ ልዩነት አለኝ እንግዲህ ይሄ ብሔራዊ ምክክር የሚባል ነገር ከለውጡ በፊት በነበረው የውያኔ መራሹ መንግስት ጊዜ በስፋት እነሱ ከነሱ ነግ ጥያቄዎች በግባር ቀደም በፓርቲዎች ከሚደቋሚ ፓርቲዎች የሚነሳ ሀሳብ ነበር ያሳብ በወቅቱ የነበሩት ጠቅላይ ሚኒስትር መለስ ዜናዊ ማን ከማን ማን ማንስ ምንድን ነው ምን ተፈጠረ እና ነው የምንወያዮ እንትን ይቅር የምንባባለው ማይን ነገር የሚልና የማፌዝ ነገሮች ነበሩ ስለዚህ ይሄ ለውጡ ከመጣ በኋላ ይመስለኛል ይሄ ለውጡ ለውጡ ከመጣ በኋላ ወደ ስልጣን የመጣው ሀይል ይሄ ጥያቄ ለዘመና ስጠይቅ የነበረው ነበር ጥያቄ ስለሆነ የግድ ተቃዋሚ ፓርቲዎች አካባቢ እንደዚህ ጥያቄዎች ቀጥሎ ስለም ሊመጡ ስለሚችሉ ለዛ ይመስለኛል ይሄን ሀሳብን እ ዲያሎግ እንዲደረግ የመጣ እንጂ የአሜሪካኖች ፍላጎት ብቻም አይመስለኝም ዝም ብለኝ የአሜሪካ ፍላጎት ነው ማለቱም አግባብ አይመስለኝም በአብዛኛው ፓርቲዎች ደረጃ በስፋት ይጠየቅ ስለነበረ ማለት ነው እርግጥ ነው አሜሪካኖች አግዞታል አሁንም የዚህ ሀገር ችግር ሊፈታ የሚችለው በናሽናል ዲያሎግ ነው የሚለውን ነገር አቋም ይዟል አሁን ልዩነቱ ንት አቋም ይዟል ነገር ግን ቀደም ኢትዮጵያ ፖለቲካ ውስጥ ጥያቄ ይጠየቅ ነበር እንግዲህ ምናልባት አሜሪካኖችም ልክ የተቃዋሚ ፓርቲዎችም ጠይቁ ጥያቄ እዚህ ሀገር መዳኛና መውጫው መንገዱ ነው የሚለውን ነገር የአቋም ተመሳሳይነት ተፈጥሮ ሊሆን ይችላል በሚል ነገር ነው ምናልባት ለየሁሉም እንግዲህ ተሰጥቶታል ምን ማድረግ እንዳለበት ምን ከሱ እንደሚጠበቅ ለሁሉም ተሰጥቷል መንግስት ትንሽ ትናንትና በውጭ ጉዳይ ሚኒስቴር በኩል ያወጣው መግለጫ በዚህ ነገር ደስተኛ እንዳልሆነ ግልጽ አድርጎ የሚያሳዩ ነገሮች አሉ አንድ ደሬ ቅድም እንዳነሳው አማጽያኑን በስም መጠራቱን ራሱ መንግስት አልወደደው ማይን ነገር አለ በስም መጠራ ብቻ ሳይሆን ሪኮግሌሽን መሰረቱን ራሱ አልወደደው መንግስት እርግጥ ነው መንግስት መንግስት ነው እንግዲህ ልጅትሜት አካል ነው በምርጫ ወደ ስልጣን የመጣ አካል ነው ይሄንን ደግሞ በጥያቄ ያለን ጥያቄያችን በጉልበት እናስፈጽማለን ብሎ የተነሱትን ሀይሎችን አንድ ሌላ አገር እኩል መንግስትና እነዚያ አማጽያኖችን እኩል አይቶ ሁሌታችሁም እኩል ጦርነት አቁሙ ማለት መንግስትን ከዛ ማማነት ከስቴትነት ወዴት ያወርደዋል ማለት ነው ልክ እንደ በአማጽኝ ደረጃ ላይ የሚያወርድ ነገር ነው የሚሆነው ማለት ነው አይ ተኩስ አቁም ታዳ አሁን እኮ ይሄ መንግስት እና ታጣቂዎችን እኩል የማየት ጉዳይ ሳይሆን እና ተኩስ አቁም ሲባል እኮ ታጣቂዎችን አቁማችሁ መንግስት ተኩስ ይባላል ሶ ምን ሊ ምን ምን አይ ነው በመንግስት በኩል ኮንፈርት ያልሰጠው ያለውን ችግራችሁን ተነጋግራችሁ ፍቱ እኩል አይነት ዳይሬክሽን መሰጠቱ ዳይሬክቲቭ መሰጠቱ አግባብ አይደለም የሚል ነገር ነው እነሱ የሚያነሱ ነገር ማለት ነው ወይ በጥቅል ምናልባት እነሱ ምን ቢባል ጥሩ ነው ቢባል እነሱ መልሱን ቢያስቀምጡ ጥሩ ነው ግን እንዲሁ በያውን ዲፕሎማሲ ላይ ስንማር ምንድን ነው የሚባለው ሪኮግኔሽን አንዱ ትልቁ ነገር ነው በቃ አሁን እንደዚህ አሜሪካ በፖሊሲ ስታስቀምጥ እነዚህ የኦሮሞ ነጻነት ሰራዊትን ይሁን ፋኖን ሁን በስሙ ጠርቶን ድንቃል ከሬጎናይዝ አርጋል ማለት ነው በቃ ወደድ ቅምጠላም ማለት የሆነ ኢትዮጵያ ውስጥ አንድ የሚያምፁ ቡዲኖች አሉ መንግስት ምንድን ነው የሚለው ጥቂት ሽፍቶች ናቸው እንደዚህ እንደሞ አስታግሳለሁ ነው የሚለው በስምም እኮ ማይጠራ እኮ እውቅና ላለመስጠት ነው እውቅና ከሰጠ በኋላ የለም አሉ ችግር እንትኑ ወደ ኋላ መመለስ ማለት ነው ስለዚህ አሜሪካ ደግሞ ለነዚህ እውቅና ሰታ መጥራቷ ራሱ ልክ አይደለም የሚለውን ነገር ነው አሁን በኩል እየተነሳ ያለው ዲስኮንፈርት ማለት ነው ሌላኛው ማንም አሸናፊ የማይሆንበት ጦርነት የሚለው ነገርም ለመንግስት ጥሩ ስሜት አይፈጥርም ለምንድን ነው መንግስት አስዩም የሚያስበው ነገር ምንድን ነው አኔ ልጅትሜት አካል ነኝ ያመፀውን ማንኛውም ከኢትዮጵያ ጫፍ እስከ ጫፍ ያለውን ቦታ የማስተዳደር ሞኖፖሊ ቫዮለንሲን መቆጣጠር ትኛለኝ እኔ ነኝ ስለዚህ እነዚህን ሰዎች ደግሞ የተወሰነ ጊዜ እንትንላል እንጂ አረጋጋለሁ አሸንፋቸዋለሁ ብሎ ነው የሚያስቡ ነገር ማለት ማንም አሸነፍ አይችልም ማለት ራሱ ባየት ሰልፍ ማለት ነው አሁንም ምን እየሆነ ነው ማለት ነው እነዚህን አማጽያኖችን በመንግስት እኩል ደረጃ ነው ቁመና ነው እያስቀመጠ ያለው ነገር ማለት ይሄ ነው በቃ አግሬሲቭ ሆኖ እንትን መግለጫ እንዲሰጡበት ያደረገው ነገር ማለት ነው ግን ምን መሆን አለበት የሚለው መንግስት ነው እንግዲህ በዚህ መንገድ ቢቀርዝልኝ ብለው የሚያስቀምጠ እኔ ግን ጥቅሉን ሳይ ለምንድን ነው መንግስት ያንን መግለጫ ለማውጣት የተገደደ የሚለውን ነገር ለማስቀመጥ ነው ጋር ትቀጥላለ እዚ ጋር እንድጨምርበት አሁን አሜሪካ ያስቀመጠችው ማንም አሸናፊ ሆኖ አይወጣም ነው እያለች አለችው ያ ማለት መንግስትም የታጠቁ ኃይሎችን አያሸንፍም የታጠቁ ኃይሎችም መንግስትን አያሸንፉትም አሁን በመንግስትም በኩል እያየን ያለ ነው እሱን የምቃወም ነው በመግለጫው በታጣቂ ኃይሎችን በኩል አሁን ቅድም ደረጃ እንዳለው አሸንፈን እንወጣለን መንግስት የሚል ነገር እየሰማ ነው እውነቱን ፌስ የማድረግ ችግር በመንግስት በታጠቂ ኃይሎችም እያየን ነው አንተም ከዚህ ብለዋል ማንም አሸናፊ ተሸናፊ ሆኖ አይወጣም ስትል ነበር ለምንድነው እንደው አሁን መንግስትም የታጠቁ ኃይሎችም እውነቱን ተቀብሎ ሀገሪቱን ከደም መፋሰስ ማውጣት የተሳናቸው እንግዲህ እሱ ኮ ምንድነው መሰለ ቅድም እኮ አስቀመጥኩ ነገር አለ ከዚ ከዚህ ተናገር መደራደር ነገሮችን በንግግር መፍታት የሚባል ባህላችን በጣም ዝቅተኛ ነው ስታስበው እኮ እውነተኛ ትክክለኛ የሆነ ንግግር ውስጥ ቢገባ ምናልባት በሰው ኃይል የሚሁን በንብረት የሚሆን በማንኛውም ነገር አገሪቷ ኮስት እያደረገችበትን ያለውን ጦርነት ማለት ነው በጣም ከዛ ባነሰ ነገር ወይ ደግሞ እዚህ ግባ የሚባል ነገር አይደለም ግን መተማመን የሚባል ነገር ስለሌለ ነው በእኛ ሀገር ውስጥ ነው መተማመን ስለሌለ የለም ድርድር አልፈልግ ምላል ሁለተኛ ነገር ምንድ ነው ሁሉ ጊዜ አሸናፊ መሆን ብቻ ስለሚፈለግ የተወሰነ ነገር መንገድ ሄደ ያኛውም የተወሰነ መንገድ ሄዶ ባለው ነገር ላይ አገርን አስቀድመው መጓዝ ስለማይፈልጉ ማለት ነው እኔ አንዳንድ ጊዜ ያሳስበኛል ይታገላለሁ የሚልም ንትን ምልም እንዲው ዜጎቹን ስለእኛ ሁሉ ኬር ያደርጋሉ ወይ ምል ጥያቄ ሁሉ ያስነሳሃል ለምንድ ነ በመሀል ቤት አሁን እዚህ መግለጫ ለአሜሪካ ያስቀመጠችው ዜጎች በጣም ስቃይ ውስጥ መሆናችን ሁሉ ያስቀምጣለች አስብ ስ ትያዛለ አግታል ብር ጠይቃል ከዚ ተነስ የሆነ ቦታ ደርስ በመለስ አችልም ምናምን ሁሉ ነገሮች እኛ ኮን ስቃ ውስጥ እኛ ነው ግን ነፃ ለማውጣት አለ የምታገሉት ማለት ነው ስለዚህ ዋይናት እኛን መንግስትም ደግሞ እኛ ነው አለ የሚያስተዳድረው የእኛን ፍላጎትን የእኛን ሰላም መሆንን ለምን አያስቀድሙም የራሳቸው ፍላጎትን ተራስትን ሳይሆን የእኛ ዜጎችን እንዴት አርጌ ነው ሰላም እናርገው የሚለውን ነገር ቢያስቀድሙ ሰቶ መቀበል ውስጥ መግባት ይችሉ ይሆናል ግን ይህን አያስቀድሙም ችግራቸው ማለት ነው ይህንን ነው ለዛ ይመስለኛል ሌላ ለእያንዳንዱ የተሰጠው ነገር አለ በተለይ አሁን የኦሮሞ ነፃነት ሰራዊትን በተመለከተ ቁርጠኝነት ንቀጥልበት ማለ ምን ማለት ነው ነገር ነው አንዱ መግለጫ ላይ ለድርድር ማለት ነው ምን ማለት ነው ስለዚህ የኦሮሞ ነፃነት ሰራዊት ቁርጠኛ ነበረ ለድርድር ምቹ ነበረ ማለት ነው ስለዚህ ምቹ ያለሆነ አብሮ ተዳደር መንግስት ነው ማለት ነው አንተ ቁርጠኝ ትንቀጥል ካልኩ አንተ እኮ ጥሩ ነበረ አንተ ይዘ የመጣም ማሳብ ጥሩ ነበረ ሌላኛ ወገን ያመጣው ነው እንጂ እንዳይሆን ያደርግ ቁርጠኝነትን ተስፋ ጥቁረጥና አሁንም በድርድር ችግር ለመፍታት ቁርጠኛውን ማለት ኦሮሞ ነፃነት ሰራዊት ይዞ የቀረበው ነገር ጥሩ ነበረ በመንግስት በኩል ነበር ችግር እኮ ነው እኮ ኢንቨርሱ ማለት ነው ኢንቨርሱ እንደዛ ነው የሚሆነው ነገር ማለት ነው እውነት እስቲ እንዳው አሁን እንግዲህ አሜሪካ እንደ ፖሊሲ ከያዘችው ነገር ውስጥ አንዱ ጃልመሮ የኦሮሞ ነፃነት ሰራዊት መሪ የሆነ ጃልመሮ በተናገረው መሰረት ምንድን ነው የዜን የቀረብ ነው ከሚለው ነገር ውስጥ አንዱ ዲሞቢላይዜሽን ሳይሆን እኛ ሪኢንቴግሬሽን የሚል ነገር ነው ያነሳ ነው ምናምን የሚል ነገር አንስተዋል ማለት ምንድን ነው መከላከያውም ይሰለጥናል በመከላከያ ልክ የኦሮሞ ነፃነት እንድሰራዊትም ይውቅና ተሰጥቶ ይሰለጥናል ከዛ ሁሌቱ አንድ ላይ የሚዋያዱበትን ዩሲ ይህን ነው አሜሪካውን አንድ ልክ ነው እያለች ያለችው ማለት ነው እንግዲህ አንድ የሆነ ቡድን ቡድንነት አወጣለሁ ብሎ የተደራጀ ሀይል ና አገርን ፕሮቴክት የሚያደረገው መከላከልን ፕሮቴክት ያደርጋል ተብሎ ደራጅ መከላከያል እኩል አርጎ መውሰዱ ራሱ አሜሪካ በምን ይል ሎጂክ ነው ይህንን እናንተ የቆጥሮ ሀሳብ በንግብ ችግሮችን በድርድር ለመፍታት ዝግጆች ነበራቸሁ ይህን ቀጥሉበት ማለቱ ራሱ ምንድን ነው የምለውን ነገር ነው ገብተዋል ጣሳቢ ደንበ ምናልባት ማለት ነው ሌላ የሽግግር መንግስቱ ተጠየቆ መንግስት እንግዲህ ማይሆኑ ጥያቄ ጠየቀ ከሚለው ነገር ውስጥ ካነሳ ውስጥ ሽግግር መንግስት ተጠየቀ እንግዲህ በእና አሜሪካ ዘንድ ይሄ ማሳብም እንደ ጥሩ ተደራዳሪ ወይ ለበሰ ችግሮችን በሰላም ለመፍታት ቁርጠኛ መሆኑን የሚያሳይ ነገር አርጎ ተወስዶለታል ማለት ነው ስለዚህ አሜሪካኖቹ ራሱ ምንድን ነው የሚፈልጉት ወደሚለው ሄዳለን ማለት ነው እርግጥ ነው አሜሪካኖች በዚህ ቀጠና ላይ ቺ ሀገር እንድትወድቅ አይፈልጉም ከዚህ በፊት ትራምፕስ ፕሬዚዳንት ትራምፕ እያለች ሆነች ስት አፍሪካ ያለችውን ሀገር ከመፍረሳ አድኛ ታሉ ምናም ብሎ ሲመጻደቁ ሰምታቸዋል አይደል ይሄ ለእኛ ወዱ አይደለም ኢትዮጵያኖች የሚባሉ እዛ ያሉት ቢፈርሱ እንደዚህ ሆናሉ ምናም ብንፈርስ መቶ ሚሊዮን ህዝብ ነው የሚፈርሰው ከሀገሪቷ ዩሮፒያን መያዣ መጨበጫ እንደሌላት እንግዲህ የብዙ ኢሮያን ሀገራቶች ድምር ነው ልንሆን የሚንችለው ቁጥራችን ማለት ነው እነዚህ ትናንሽ ሮያእሱ ብቻ ሳንፖለቲካ ያለሁለተኛ ነገር እዚህ ቀጠና ለነሱ ራሱ የሽብርተኛ መፈልፈያ ና ጸረ ዩሮያኖች ጸረ ወስተርኖች የሆኑ ሀሳብ የሚያራምዱት ኃይሎች እዚህ አካባቢ በደንብ አርጎ ፈርታይል መሬት ስለሚያገኙና ነገሮችን በደንባርጎ ለነሱ አድርጎ የሚደራጁበት ሁኔታ ስለሚፈጠር ነው ሌላኛው ነገር እንደ ኢትዮጵያ አይነት ሆነ ብዙ አመት የአገረ መንግስት ታሪክ ያላት ሀገርም በቀላሉ እንደማትፈርስ ያቃሉ እነሱ እነሱ ስላሉ ስላላሉ ብለቻ አይደለም ነገር ግን እንደዚህ አይነት ዋንስ እንደዚህ አይነት ነገር ውስጥ ቢገባ ተያይዞ የሚፈርሱ ሌሎች አገራቶችም እንደሚፈጠር ያውቃሉ ያ ነገር ደግሞ ተያይዞ መውደቅ እንደሚያመጣ ለዛ ነው ይሁን ይሁንና አሜሪካውን ይህን ሀሳብ ስታመጣ ግን እውነት ምን አይነት ኢትዮጵያ እንድትኖረው ተፈለገው ነው አሁን በድርድር ፍቱ ጥሩ ነገር ነው ከድርድሩን ውስጥ ደግሞ የሆነ የሌልና ወይ ምናልባት ኢትዮጵያን አሁን ካለችን በጣም በጣም ምንድነው ስሙ አገር መንግስቱ በጣም ደካማ የሆነና በቃ ልክ እንደ ኮንፌዴሬሽን አይነት ነገር መልክ እንዲኖራት አይነት የሚችል ኢትዮጵያን የሚያልሙልን ከሆነ እሱ ስጥ ከመፍረስ ይሻላል ወይ አይ አሁን እንደዚ ነገር አልመጣም ግልባጩ ስትወስደው ነው ለምን ግልባጩ የኦሮሞ ነጻነት ሰራዊት ይዞ የቀረበው ልክ እኔና መከላከያ መከላከያ ማለት ኢትዮጵያን አሚ ኢትዮጵያ መ ሚሊዮን ህዝብን ይወክላል ተብሎ ነው የሚጠበቁ እና ከኦሮሞ ነጻነት ሰራዊት ጋር እኩል ሆኖ በዛ በኩል ደረጃ እየሰለጠነ ከዛ እኩል ሆኖ የተዋሃደ ምናምን እንዲሄድና

ግልባጩ እሱን ስለሚሆን ይላላ ላላና የሆነች ከዛ በኋላ በንትን ደረጃ ብቻ ተቀመጠ መለያየትም ስኖረብን መለያየት የሚችልበት ሁኔታ አደለም የተፈጠረ የሚሄዱ አሁን በድርብር ነገሮች ሀገሪቱን ሊጠቅም በሚችል ሁኔታ ማቀራረብ የሚለው ነገር ነው ግን ኒወይስ እንዲሁ ድርድርን ተቀብሎ መቅረቡ ራሱ እንደ መልካም ነገር መወሰዱ ሊሆን ይችላል አሁን ምንድ መሰ ግምታችን ነው የምናስቀምጠው በፋኖ በኩል ስንመጣ እንግዲህ ደረጀ ቅድም ፋኖ ተወካዮችንን የሚሉ ሰዎች በዩቱብ ላይ ተናገሩትን ተናግረዋል ሱን ስላልሰማውን መድገም የለብኝም ነገር ግን ድርድር አዋጭ እንደሆነ ው ነገሩ እኮ እያዛል እኮ ማንም አሸናፊያ ሆንም ካልክ ይሄ ሀገር ችግር በምድኖ የፈታ ማለት ነው በድርድር ነው የሚፈታ ማለት ነው ለምን አንደኛው ብድግ ብሎ ሁሉን አስታግሶ ማስተዳደር የማይችል ከሆነ ማለት ነው ስለዚህ ያለ ነገር ምንድ ነው የምትሆኑ ማለ ችግር መፍታት እንደዚህ አይ ነገር ባሉበት ሁኔታ ውስጥ አይ ድርድር የሚባል ነገር የለም አሸንፌን እንገባለን የሚል ህልም ያለውስ እንዴት ነው ሊሆን የሚችለው እሱን ይመስለኛል እንግዲህ ቅድም ደረጀ ሁሌት ከተናገራቸው ነገሮች ውስጥ እነዚህ አይን ነገር ድርድርን አትግፉ ለራሳችሁ ትጎዳላችሁ የሚለውን ሀሳብ ያቀረቡት ነገር ማለት ነው ግን ጠቅላል ብሎ ስታዩ በእርግጥ መንግስትን አስኮርፈዋል መንግስትን መግለጫ ውጥተዋል ግን ሁሉም ያለውን ነገር እኔ ደስ ያለኝ በደንብ በአናሊስ ሰሩ ይመስለኛል ነገሩ ያለው ያለውን ነገር የእነሱን ፍላጎት የሚጨምረው ማለት ነው ይህ ማለት ያሁኑ የተቀረበው እርግጥ ነው በዛ ደረጃ ብቻም አይደለም የራሳቸውን የሚፈልጉትን ነገር እዛ ስላለ ነው እነሱን እንጨመሩበት እንጂ ለማየት ሞክሯል መሬት ላይ ያለውን ነገር የሚለውን ነገር ነው ሀሳቢ ከሬም ጭርሻ እንደ ሀሳብ እንድጨምር ላንተ ድል አሜሪካ እንግዲህ ያስቀምጽላቸው ነገሮች አሉ ለእያንዳንዱ አካል ቁጭ ቁጭ አድርጋቸው ነገሮች አሉ እንግዲህ ይሄን አድርጉ ብላለች ማያደርጉ ከሆነ እንግዲህ የምትመዘው ካርድ ሊኖሩ ይችላል እና በመንግስት በኩልም ተቃውሞ በፋኖ በኩልም የተወሰነ ድርድር እንቀበላል የተወሰነ አንቀበልም የሚሉ ነገሮችን እያየን ነው እግዲህ በዋት በኩል አልሰማንም በኦሮሞ ነጻነት ሰራዊት በኩልም አሜሪካ የሰጠችውን ውዴታ አፕሪሽት አድርጎ ተቀብሎት ገጹ ላይ ለጥፎ ተመልክተናል እና እነዚህ አክተሮች አሜሪካ ያስቀመጠችውን አቅጣጫ የማይከተሉ ከሆነ ምን አይነት ሁኔታዎች ወደፊት ሊፈጠሩ ይችላሉ እሺ ብዙ ጊዜ የአሜሪካ በኢትዮጵያ ረገድ የምትከተለው ነው የውጭ ጉዳይ ፖሊሲ አንዳንዶች እንደውም በየዋነት ከቧንቧ ወተት የሚቀዳባት ሰላምና ዲሞክራሲ ያበበባት እጅግ የበለጸገች ኢትዮጵያን ከመመኘት ከቅንነት የመነጨ ነው ብለው የሚያስቡ የዋ የፖለቲካ አዋቂዎች አሉ አሜሪካ በኢትዮጵያ ረገድም ረገድ የምትከተለው የውጭ ጉዳይ ፖሊሲ ከሌሎች አፍሪካ ሀገራት ጋር ከምትከተለው ፖሊሲ የሚቀዳ ነው አንድ አይነት ነው አንድ አሜሪካ የምትፈልገው ምንድን ነው ታዛዥ መንግስት መሆን አለበት ልክ አሁን አልሲሲ ለምሳሌ አምባገነን ነው ታዛዥ ነው ነገር ግን ግብፅ እንቀጥ አድርገው ይዟል በቅ መንግስት ትፈልጋለች ታዛዥ ካልሆነ ደግሞ በባላንጣዎች የተከበበ እያስጨነቁት እንደ እያስፈላጊነቱ ማለት ነው የእነሱን አላማ ለማሳካት የሚፈልጉትን ነገር ነው አሜሪካ በጥቅል መከተል የምትፈልገው አሁንም የፋኖ የወነግ ሰራዊት እንዲሁም እነዚህ ሀይሎች ማለት ነው ወንበር ስበው ከፌዴራል መንግስቱ ጋር ቁጭ ብለው እንዲነጋገሩ የሚፈልጉት ኢትዮጵያ ልልኗ እንድጠበቅ በሰላምና ዲሞክራሲ እንድታደግ እጅግ በጣም የበለጸገች ሀገር እንድትሆን ከሚመነጭ ምኞት የዋ ምኞት አይደለም በጣም ውስብስብ የሆነ በሴራ የታሸ አደገኛ የፖለቲካ ትርፍ አለ ከውስጡ ማለት ነው ደካማ የሆነ መንግስት ታዛዥ የሆነ መንግስት የሚፈልጉት ይሄ ኢንትረስት ነው የትኛውም አፍሪካ ሀገር ብትመለከት ታዛጅ መንግስት እሱ ምንድን ነው መሰለ እሱ ኮ በራስህ ሀገር የውስጥ ጥንካሬ የሚለካ ነገር ነው በነገራችን ላይ የሚወሰን አሁን የአሜሪካ ፖሊሲ በግልጽ ክሊር የምናየው ኢትዮጵያ ሰላም እንድትሆን ትፈልጋለች አሁን በዚህ ሰዓት አሁን አንተ ያልከው ኢንተረስቷ ጉዳይ ወሳኝ ነው ግን አሁን ብዙ ሰዎች ያነሱታል የተወሰኑ ወገኖች ደግሞ ይቃወሙታል አሁን ይሄ ደካማ ሀገር እንዲኖር ምናምን የሚለውን የአሜሪካን እንትን አንተ ደካማ ሆነህ እንድትገዝና የሚያደርግህ ሀገር ውስጥ ጠንካራ የመሆን ፖለቲካሊም በዲሞክራሲም በፖለቲካም በኢኮኖሚም ስትሮንግ ከሆንክ ጠንካራ ከሆንክ የመገዳደር አቅም አለ ለምሳሌ እነ ቻይና ከኛ የባሱ ድሆች ነበሩ የተጣጠሱ ነበሩ ራሳቸውን ግን አጎልብተው አሁን እየተገዳደሩ ነው አደለ ልክ እንደዛ መሆን ይቻላል በውጭዎች ወይም በአሜሪካ ላይ ሁሌ ማሳበብ እሱ ተገቢ አይደለም የሚሉ ድምፆች ይነሳሉ እሱንም አብረ እንድትመለከተው ጋር ትክክል የቻይና ወይም የነዚህ የሩቅ ምስራቅ ሀገራት በጣም ኤክሰፕሽን አለው ማለት የነሱ ትራንስፎርሜሽን አርባ ሀምሳ አመት ባህ ነው የሄዱበት መንገድ እጅግ ትልቅ ትልቅ እምርታ ነው ማለት የባህል አብዮት ነበረው ቁርጠኛ መሪዎች ነበራቸው ባለራይ መሪዎች ነበራቸው ሀገር ውስጥ ያሉ ደግሞ ካልቸርም የራሱ አስተዋጽኦ አለው ወደ ሀያ ሚሊዮን ህዝብ ነው በነገራችን ላይ በረሃብ ያለቀው ቻይና ውስጥ ማለት ነው ያ አልቆ ነው ትራንስፎርም ያደርጉት ማለት ነው ትራንስፎርሜሽን ዝም ብሎ ኦቨርናይት ፕሮጀክት አይደለም ኤዲኬድ ወይም የሁለ አስርተ ዓመታት ፕሮጀክት ነው እና ያንን ለማድረግ ኢትዮጵያ አይደለም በዛ ፕሮጀክት ውስጥ በዛ ጆርኒ ውስጥ ለመሳተፍ ይልቅ በሀገረ መንግስቱ ራሱ እኮ ኑባሬ ወይም ደግሞ የሀገረ መንግስቱ ራሱ ህልውና ህላየውን የመካዱል ሁኔታ አለ ኢትዮጵያ የሚለውን ራሱ ሀገር የሚክዱ ኢትዮጵያን እውቅና የማይሰጡ ኃይሎች ሁሉ በጣም ውስብስብ የሆነ ዲማንድ ያላቸው የፖለቲካ ኃይሎች የተሰባሰብበት ነው ለምን ለውጭዎች ትሰጣቸዋለ እ የራስክን ችግር ስትሮንግ ከፈታ ስትሮንግ ሆነ መውጣት ትችላለ ድካማ እንዲሆን ትፈልጋለች እያሉ ከማሰበብ የራስን ችግር ፈቶ ስትሮንግ ሆኑ መውጣት መጉላት እንግዲህ ጊዜ ይፈጃላንተ እንዳልከው እሱ ይቻላል የሚሉ ሀሳቦች ስለሚ እሱ ፕሮጀክት በጣም ውስብስብ ስለሆነ ነው ትክክል ለ አንድ ሀገር ልክ እንደ ቻይና ሁሉም ነገር በጣት ሰው ወጥተ ከዛ በኋላ የተለያየ ፓወር ባላንስ የፈጠርክ አገርን ማሳደግ ትችላለ ትክል ይሄ በጣም ከቀናይ የፖለቲካ አዋቂዎች የሚመነጭ ሀሳብ ነው ብዙ ጊዜ ይናገራሉ ናሁናንት ምትለውን የኢስቶችን ሞዴል በመከተል እነዚህ ኒኦሊብራል ስቶችን ካውንተር ማድረግ ይቻላል እሱ ደግሞ በጣም ውስብስብ ፕሮጀክት ነው አሁን እኛ መንግስት ራሱ እኮ የቅቡነት ቀውስ አለበት እያለ ነው አይደለ ስለዚህ መንግስት የሚለው ራሱ በሁለት እግሩ ቆሞ ቅቡነት ያለው መንግስት ራሱ መመስረት አልቻለም ስለዚህ የውስጥ ችግራችን በጣም ከባድ ነው ያም ይሄ ማለት ነው መንግስት አሁን ለምሳሌ የቅድም አልሲሲ የውስጥ ችግራቸው በቃ አንድ አንባገን ቁርጥ ቁርጠኛ የሆነ አመራር አለ በጣም አንባገነን ነው ሰጥ ለጥ አርጎ ሀገሪቷን የሚያስተዳድር ማለት ነው አልሲሲ አልሲሲ ግን የአሜሪካ በጣም አጋር ነው ለምንድ ነው ያው ወደ መካከለኛው ምስራቅ ያለውን የፖለቲካ ኢንትረስት ስለሚጠብቅላቸው ማለት ነው አልሲሲ በሀገር ውስጥ ጨቆነ አልጨቆነ ሀገሪቷን ለማይች ሳይሆን የአልሲሲ ምን ያህል ቪዛቪስቱ አሜሪካ ምን ያህል ብሔራዊ ጠቅማቸው እያስጠበቀ ነው የኢትዮጵያም ኮንቴክስት በዛ ነው የሚታየው የፌዴራል መንግስቱ ከአሜሪካ ጋር ያለው ግንኙነት የሚሻክር ከሆነ በጣም አደገኛ ከሆነ ባላንጣዎችን ወደ በፌራል መንግስቱ ዙሪያ በማሰባሰብ ከዛ ይሄ ባርጌኒንግ ፓወሩ የመከራከር እንትኑን ማለት ነው በመቀነስ ከዛ ዳይቨርሲፋይድ በማድረግ አሜሪካ የምትፈልገውን ኢንትረስት ማስጠበቅ ችላለች የሚል ነገር ነው ሁለተኛ ግን ይሄ ነገር ካልሆነ ምን ይመጣል የሚለውን ነገር ልመልሰልህ አሜሪካ ብዙ አርጩም ያላት አለም ላይ ሀያል መንግስት ናት ቅድም ያልኩ የኢኮኖሚ አለ ኢትዮጵያ ትልቅ ትልቅ ይሄ የፎረን ከረንሲ እንትን አለባት ድራውት አለባት የውጭ ምንዛሬ እጥረት አለ እንዲሁም ደግሞ ሀገሪቱ ይሄ ኢንፍሌሽን የዋጋ ግሽበት ከጊዜ ወደ ጊዜ በጣም እየናረ ነው ፎሬን ዳይሬክት ኢንቨስትመንት ከውጭ የሚመጣው ኢንቨስትመንትን በጣም ቀንሷል ምክንያቱም አገሪቷ ውስጥ ያለው ግጭት እነዚህ ሁሉ አስተዋጽኦ አላቸው ስለዚህ የግድ የውጭ እርዳታ እንደ ነው እንደ ማራዝ የሚያክኒን እንደ ጉልኮስ አልጋ የለም አልጋ ተመምተኛ እንደምታራዘመው ለሀገሪቷ ኢኮኖሚ እንደ ጉልኮስ የሚያገለግል ይሄ እርዳተማ ነው ይህ እርዳታ የሚገኘው ከአሜሪካ ነው አሜሪካ ኮንዲሽን ታስቀምጣል ይዝም ብለ አይደለም እርዳታ ላይ ቀመጣል ቀደም ዳልኩ ናሽናል ዲያሎግን በትክክል ተፈጻሚ ማድረግ ከተፋላሚ ኃይሎች ጋር ወንበር ተቀምጦ ችግር መፍታት እነዚህ ሁሉ የተቀመጡ ክራይቴሪያዎች ናቸው አሁን ጫና ያለው መንግስት ላይ ነው ተፋላሚ ኃይሎች በመንግስት ደረጃ ጫና አይኖርባቸውም በቃ ናቸው መንግስት ግን ቢሮክራሲ የሚመራ ሀገር የሚያስተዳድር ስለሆነ ዞሮ ዞሮ የአሜሪካ አርጭም የሚያልፈው መንግስት ላይ ነው ስለዚህ መንግስት ከዛ አንጻር አስፈላጊውን እርምጃን እንዲራመድ ይገድዳል ቅድም አማኔ ሊያስቀመጠው አለ መንግስትን ያስቆጣው ያሰምረበት ሁለተኛው ነጥብ ነው እኔም እስማማበታለሁ ይሄ ተፋላሚ ኃይሎች በእኩል ደረጃ እንደተቀመጡ የሚያሳብቅ አይነት ሀሳብ ያለው ማለት አሸናፊ የለውም ስትል ይህ ትልቅ ደፋር የሆነ ድምዳሜ ነው መሬት ላይ ያለውን የፖለቲካ ዳይናሚክስ ትግል በደንብ አሰስ አድርገው አጥንተው የደረሱበት ድምዳሜ ነው ወይ የሚል በጣም ሾኪንግ ይሆናል ማለት ነው ለመንግስት ራሱ በእንደዚህ ደረጃ ያለው ድምዳሜ እሱ መሰለኝ መንግስት ነው አሁን እኮ ይሄ ሪያሊቲ እዚህ ውይይት ላይ ኮስ እንደለው ነበር በነገራችን ላይ እርስ በርስ ጦርነት ስለሆነ አሸናፊ ተሸናፊ አይኖረው የሚሉ ሀሳቦች ከኛም ከኢትዮጵያ እኮ ይሰማሉ በርካታ ሙራን ያነሳሉ ፈረጆቹ ግን ወደ ዓለም አቀፍ ሲያወጡት እንትኑ የመንግስት ትልቅ አስተዋጽኦ የኢሜጅ ኢሜጅን የማጠልሸት ኢሜጅን የማኮሰስ ትልቅ ስራ ይኖራል ከሚል አንጻር ነው መንግስት መልካም ውድ ቤሰቦቻችን ይሄ ጉዳይ እንግዲህ በጣም ሰፊ ነው ወደፊት የሚኖሩትን ተጨማሪ ሀሳቦች ካሉ የምንመለስበት ይሆናል ወደ ሁለተኛው ጉዳያችን አልፋለን ሁለተኛው ጉዳያችን ህዋትና ብልጽግና የፓርቲ ለፓርቲ ውይይታቸው ለሶስተኛ ጊዜ በዚህ ሳምንት መቅደል አካሂደዋል እንግዲህ በዚህ ጉዳይ የራያን ጉዳይ አንስተው መነጋገራቸውን ፓርቲዎቹ ባወጡት መረጃ መመልከት ተችሏል አማን ድልስጥና እዚሁ ላንተ እንግዲህ ከዚህ በፊት የነበሩ ንግግሮቻቸው ላይ ስንወያይባቸው ነበር ከአንድ ሁለት ጊዜ አሁን የሶስተኛው አንድ ለስ ተብለው የተለዩ ነጥቦች አሉ በመግለጫ እኛም ስናነሳ የነበረው ህዋት መግለጫ ሲሰጥ የፌራል መንግስቱ ዝም ይላል ተስማምተናል የሚልባቸው ጉዳይ ለምሳሌ የወልቃ የተና ስራደ ማፍረስ ከአቦዘጋ አካባቢዎች ጋር በተገናኘ የኮሚኒኬሽን ግጭት የሚፈጡ ኮሚኒኬሽኖችን ማቋረጥ እንዲሁም ደግሞ የራያውን ጉዳይ ትክክል አይደለም በሚል ምንም እንኳን የተቀመጠ ነገር የለም ትክክል አይደለም ብቻ ብለው ነው በመግባባት ላይ የተመሰረተ ችግሮች የመፍታት ምና የሚሉ ነገሮችን አስቀምጠዋል ና እንዴት ተመለከትኩ እንግዲህ ብልጽግና ፓርቲ ና ውሀት ጀርባ እንደ ፓርቲ በፓርቲ ለፓርቲ ውይይት ድርድርም ድርድርም ባይባል ውይይቶችን እያደረጉ መሆናቸው ነው ይሄ ውይይት ምንድነው ዋና አላማው ብሎ ነገር ነው አሁን እንግዲህ እንግዲህ ባለፈ ሲያምታቱ ነበረ ፕሪቶሪያል ስምነቱ ላይ ውሀታል ተስማማም ቴዲፍ ነው ምንድን ነው ስሉ የነበሩ ነገሮች ነበሩ ስለዚህ አሁን ህወሀት ቀጥታ ፓርቲ ደረጃ ከብልጽግና ጋራ የሚወያየው ምንድን ነው የሚለውን ነገር ነው እንግዲህ እውቅናው ራሱ የተደፈገ ፓርቲ ነው አልተመለሰለትም እስካሁን ድረስ ከነዚህ ሰዎች ጋራ መንግስት ምንድን ነው የሚነጋገረው የሚለውን ነገር ነው መጀመሪያ ነገር አንደኛ ሊሆን የሚችለው ይሄ ፓርቲ ለፓርቲ አብረው መስራት የሚችሉበት ሁኔታ እያመቻቹ ነው ወይ የሆን የሰሙን በደንብ ተወርቶ ነበረ ብልጽግናና ውሀት ወደ ብልጽግና ሊገባ ይችላል የሚባልበት ነገር ማለት ነው እሱ ይመስለኛል እኔ በበሪ ደረጃ በዛ ዙሪያ ላይ የምነጋገሩበት ይመስለኛል የሆነ ሆኖ በውይይታቸው ላይ እንግዲህ የራያን ጉዳይ ማንሳታቸው ነው ሰማ በመንግስት ሚዲያ በተዘገበው እንትን ላይ አሁን የራያ ጉዳይ ስነሳ ግን አሁንም አንድ ያልነጻ የሆነ አሻጥር ከጀርባ እንዳለ የሚያሳይ ነገር አለ ማለት ነው ራያን የአለምንም ፌዴራል መንግስት ውቅና ውጪ ውሃት በራሱ መነሳሳት አድርጎት ከሆነ በዚህ በሚወያዩበት የሚወያዩበት እንደ ነው ዘላቂ ሰላም ማምጣት የሚቻልበት ነው የሚለው ነገር ላይ ነው ዋና አላማቸው አድርጎ ወይ ደግሞ ከዚ በፊት የተደረገውን የተፈረመውን የፕሪቶሪያል ስምምነት እንደ ነው ተፈጻሚ የምናረገው የሚለው ነገር ነው የሚያደረጉት ቅቡም ማለት ነው ስለዚህ ይሄ አንዱ እሱ ከሱ ጋር የሚጋጭና የሚጣረስ ነገር ስለሆነ አሁን በተገናኙበት መድረክ ላይ ይሄንን ጉዳይ እልባት ሰጥቶ ማለት ነበረባቸው መሆኑ ያልነበረበት ነገር ነው የሚል ነገር ያልነበረበት ነገር ነው ስለዚህ ህዋት በስተታ አድርጎ ከሆነ ለምን ወደ ቦታው እንድመለስ አይነገረውም እውነት ሌላ ነገር ከፌዴራል መንግስቱ ሌላ ነገር ከሌለ እሺ ራያን እንደዚህ ሲያደረግ መሆን አልነበረበትም ተባለ ነገ ወልቃይትንም የዶወሮ ብይዝ መሆን ያልነበረበት ነገር ነው ተብሎ ተብሎምንድሩ የሚቀጥለው ቀነቀጠሮ ተሰጥቶታል አሁን ን አሁን ራያን ብቻ ነው የተነጋገሩት ሚዲያ መንግስት ሚዲያ የነገረን እንጂ እንግዲህ በራያ ጉዳይም ካነሱ አሁንም ይሄኛውን መሆን ያልነበረበት ነው ካላችሁ ሊሆን ወደፊት ደግሞ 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 የራያ ወልቃይል ጉዳይ ደግሞ እና የራያ ጉዳይ መሆን ያልነበረበት ነው ከተባለ የወልቃየትም ደግሞ ሊፈጸም ነው ወልቃየትም በሰላሳ ስወሩ ነው ወይ መሆን ያልነበረበት ተብሎ ነው የምታረፈው ወይስ በዚህኛው ውይይት ላይ ራያንም ተመለሱ ይሄ የወልቃየት ያላችሁትም ነገር ማስተባቢያ ስጡ መባል አልነበረበትም ወይ ለምን ዘላቂ ሰላም የሚባለው ነገር ለኢትዮጵያ ህዝብን ጭምር እኮ ነው ኢትዮጵያ ህዝብ እነዚህ ሰዎች እያደረጉትና እቅድ እያወጡት ባሉ ነገር ሰላም እያጣ ነው ያለው የተሸበረ ነው ያለው ስለዚህ ለማን እንደ ዘላቂ ሰላም የሚባሉ ነገር ራሱ የሚለውን ነገር እኔ ብዙም ግልጽ አይደለም የሆነ የተደበቀ ነገር ያለው ነገር ይመስላል ተሪ ዳንተ ልምጣና ምናልባት እንግዲህ ግልጽ የሆነ ነገር አማን እንዳለው አልወጣም አንዴ የውህደት ጉዳይ ነው ይባላል የፓርቲ ለፓርቲ ንግግሮ ሁለተኛ ደግሞ የፕሮቶኖን ሰላም ስምነት ማስፈጸም በሚቻልበት ሁኔታ ነው ይባላል እንግዲህ የፕሮቶኖን ሰላም ስምነት ማስፈጸም የሚችል የአቶ ጌታቸው ረዳ የሚመሩት ጊዜ አስተዳደር ተቋቁሟል በዚሁ በዛው በስምነቱ መሰረት ማንዳት ተሰጥቶታል ይነጋገራ የፌራል መንግስቱ አሁን የፓርቲ ለፓርቲ ጉዳይ የሆነ መምጣቱ በተለይ ደግሞ ህዋት ህዋት እንግዲህ የሚያንቀሳቀሰው ኃይል ራያም በኃይል መያዙ ለወልቃይት እና ጠለም ደግሞ የዘጋጀ መሆኑ በግልጽ ወቶ መናገሩ ግልጽ ያልሆኑ አስተላለፎች እንዳሉ ወይም ደግሞ በልጽና በውሀት መካከል የምሙራ ሙድ ሁኔታዎች አሉ የሚል ነገር እየተሰማ ነው አሁን አማንም እንዳለው ና እንዴ ትመለከተዋለ እሺ ቅድም አማን ነካ እንዳደረገው እንግዲህ የመንግስት አንድ ከሚተማመንባቸው ተቋማት መካከል የምርጫ ቦርድ ና የሰብዊ መብት ኮሚሽን ነው ና የምርጫ ቦርድ ደግሞ ህዋትን ኦረዲ ህጋዊ ሰውነቱን አልመለሰለትም ከዚህ ቀደም በሽብርተኝነት የተፈረጀ ብዙ ወንጀል የሰራ ድርጅት ነው ስለዚህ የራሱ የምርጫ ቦርድ የራሱ በዋጅ የተሰጠው ስልጣን አለ በዛ ስልጣን አማካኝነት ከእንደገና ፈርሶ ህልውና ክዶ በአዲስ መልክ መደራጀትና መመዝገብ አለበት የሚል ነገር ተቀምጧል እና ይህንን የምርጫ ቦርድ ምንድን በዋጅ የተሰጠውን ስልጣን ሆን ብሎ እንደ መሻር ነው ማለት ራሴ የፈጠር ከሆን ራስ የምትተማመንበትን የገነባውን ተቋም እንደ ይቆጠራል አሁን ሄደ ከህዋት ጋር ስታወራ የብልጽግና ሄዶ ከህዋት ጋር ሲያወራ የምርጫ ቦርድን ህልውና እየካደ ነው ምክንያቱም ምርጫ ቦርድ ኦረ በሀገሪቱ ህግ የወጣ ነፃ የሆነ ተቋም ስለሆነ ማለት ነው የዛን ተቋም ለዋራዊነት እየተገዳደረ ነው ማለት ነው አንድ ይሄ ነው ትልቅ ጥያቄ የሚያስነሳው ይሄ ነው ሌላው እንግዲህ ሁለቱ ፓርቲዎች አሁን መንግስት ለምንድን ነው ከህዋት ጋር በተደጋጋሚ የሚገናኘው የውህደት ጉዳይ የማይታሰብ ነው እሱ የአደረጃጀት የኦሪንቴሽን ችግር ስላለ ጭራሽ የማይታሰብ ነው ታክቲካል አሊያንስ ነው ሊፈጠር የሚችለው ከህወት ይልቅ ከጊዜ አስተዳደር ይልቅ ህወትን በጣም ይቀርበዋል የብልጽግና ለምንድን ነው ህወት የሚያዘው ጦር ስላለው ነው ያኛው ኦረዲ ቢሮክራሲ እንዲሁም በጣም ውስን በሆነ አካባቢ ነው ያለው ተጽዕኖ ራሱ እንደሚናገረው ህወት ክንፍ ነው የተለያ ክንፍ ነው ግን እንደው ቲፒልፍ እነዚህ ሀርድ ኮሩ ዋናው አክራሪው ጦርን ሊመራ የሚችለው ቲፒልፍ አካባቢ ያለው ነው ብረት ያናገተው ማለት ነው እና እርሱ አካባቢ ያለው የፖለቲካ ቅርርብ አይ ቲንክ አማራ ክልል ካለው የፖለቲካ ምስቅልቅል ጋር የሚገናኝ ነው ይመስለኝ አማራ ክልል ያለውን የፖለቲካ ምስቅልቅል ማኔጅ ለማድረግ የዛ የህዋት ያለው ታክቲካል አልያንስ አስፈላጊ መስሎ ስለታየው መንግስት ከእሱ ጋር ያለውን ቅርርብ በጣም አጠንክሮ የያዘ ይመስለኛል ከዚህ ጋር በተያያዘ እንዲሁም በጣም የሚገርመው በአንዲት ቀጭን መስመር ነው ያለፈት መፈጠር አልነበረበትም ትንሽ ቀል ነው ሚመስለው ና አባ ህዝብ ተፈናቅሎ በአንዲት ቀጭን መስመር እንደዚም ብሎ ለዘ ቋንቋ ማለፍ ትንሽ እዛ አካባቢ ያለው ማህበረሰብ ጠፍቶበታል እንደውም አንድ ዜና ያየት ምንድነው ነው የአላማጣ ኮሚኒኬሽን ያወጣው የ12ኛ ክፍል ተማሪዎች የሚፈተኑበት ቦታ ስላጡ ወልዳ ዩኒቨርሲቲ ራሱ ወጪ ከበር አድርገው እዛ ወልዳ ዩኒቨርሲቲ የሆነ ክላስ አግኝተው መማር ጀምረዋል የሚል ነገር ሄደው ማለት ነው ተፈናቅለው ነግበኔ ብሎ የወልቃይት ጠገዴ አስተዳደር ማለት ነው ራያ አካባቢ ያለውና የወልቅ የአማራ ክልል ያለውን አጠቃላይ የፖለቲካ ሁነት በመረዳት እንዲሁም ደግሞ ብልጽግናና ህዋት ያላቸውን ግንኙነት ከጊዜ ወደ ጊዜ ማጠናከሩ ስላሰጋው ወልቃይት ጠገዴ ትናንትና አስቸኳይ ጉባኤ ጠርቶ ነበረ ከተለያዩ ወረዳዎች ማለት ነው ወፍ አርግፍ የሚባል አካባቢ ወረዳ ላይ ወፍ አርግፍ የሚባል ከተማ የሃይማኖት አባቶች የሴት ተወካዮች ወጣት ተወካዮች ማህበራት ማለት ነው ተወካዮች እነሱ ሊያሰባሰበ በጣም ጠንከር ያለ አቋም ያስተላለፉት ለህልውናችን አንደራደርም እስከዛሬ የደረሰብን ጄኖሳይድ ይበቃል ካሁን በኋላ ያ ነገር እንዲፈጸም አንፈልግም እንደውም ሰሞኑን ከሰማችሁ ከዚህ ቀደምት ፔንሌፍ ሜዳ ላይ በረሃ ላይ ዝም ብሎ ገሏቸው ማለት ነው በወጉ ያልተቀበሩ የውልቀት ተጠገዴ ነዋሪዎችን እንደ አዲስ የመቅበር ስነስርት ተጀምሯል ተፈልጎ እንደ አዲስ ስርዓተ ቀብር እየተፈጸመ ነው እና ይህንን አይነት ጄኖሳይድ ከእንደገና የሚፈቅድ ትውልድ የለም ማንኛውንም መስዋዕትነት እንከፍላለን የሚል ውልቀት አካባቢ ከባድ ጠንከር ያለ መግለጫ አስተላልፈዋል ይሄ የሚያሳየው ምንድን ነው በብልጽግናና በቲፒልፍ መካከል ያለው ምርህ አልባ የሆነ ግንኙነት ስለሚመስል ነገ በራያ መንገድ እኛም ደግሞ ይሄ ችግር ቢፈጠርብን ያለውን ችግር አስቀድሞ ለመከላከል ፕሬፕት ምንድ ነው አስቀድመህ ራስን ማዘጋጀት ከሚል አንጻር አይንክ ይመስለኛል ጉባኤውን ያካሄዱት መልካም እዚህ ጋር እንደ ባጭሩ አንድ ጭምር ዚ አካባቢ ላይ ያለው ከዚህ በፊት የነበረው እንቅስቃሴ መከላከያ ና አይነኮሌል ደመቀ አስተዳር ጎለጎ ነበር የሚቀሰቀሱት ኢብን ስብሰባዎችን የሚመሩትም እንደዛ ነበር አሁን በተደጋጋሚ ደመቀ የራሳቸውን ኢራ መንግስቱ ያስቀመጠውን አቋም ነው እንግዲህ መከላከያ የሚያስፈጽመው እነሱ ደግሞ ከዛ የተናጠል እንቅስቃሴ ያደረጉ እንደሆነ የሚያመላክቱ መረጃዎች ናቸው የሚወጡት እዛው ጎን ለጎን ደግሞ ጎንደር ላይ የሚቀሰቀሰው የፋኖ ክንፍ ወደ ውልቀ የጠገደ ገብቶ እንቅስቃሴ ማድረግ ከጀመረ ሳምንታት ተቋጥረዋል ገባ ወጣይ ማለት ሁኔታዎች አሉና እነዚህ ዳይናሚኮች የፈጠሩት ቴንሽን አለ እሱንም አብረን ተመለከተው ቸርከባቸው ውልቀት አካባቢ ያለው የመከላከያ ና የነኮሬል ደመቀ የጸጥታ ሀይል ማለት ነው ብለን ለመናገር እጅና ጓንት ሆኖ ሲሰራ ነበረ ይሄም ደግሞ በቲፒልፍ ወገን አላስደሰተውም እዛ አካባቢ ምንም አይነት ግጭት ተፈጥሮ የሚያቅም በጣም ግሩም በሆነ መልኩ ሁለት ዓመት ይመስለኛል ሁለት ዓመት ሶስት ዓመት በላይ በላይ አካባቢው ህዝብ ትንሽ እፎይ ብሎ መኖር ጀምሯል ከተወሰነ ጊዜ በኋላ ግን ያለው የፖለቲካ ንፋስ የፖለቲካ አየር ስለተቀየረ ግጭቶች መከሰት ጀምረዋል ይሄ ግጭት ግን ወደ ከረረ ሁናቴን ከዚህም በላይ ሊሄድ የሚችለው ፌዴራል መንግስቱ በውልቃየት ላይ የሚያራምደው አቋም ማለት ነው ከዚህ ቀደም የነበረው አቋም በጣም ጉሩም ነበረ አሁን ግን የሚያራምደው ልክ በራያ መንገድ መረሃ አልባ በሆነ ግንኙነት ከቲፒልፍ ጋር ባለው መረ አልባ ግንኙነት የተነሳ ወልቃየትን በራያ መንገድ አሳልፎ ለመስጠት ብዙ እርምጃዎችን ከሄደ ምናልባት ከዚህ ቀደም ደጋግመ እንደተናገር ነው የዛ ያለው የፖለቲካ አውድ በእጅጉ ይቀየራል ያ ደግሞ ለኢትዮጵያ አጠቃላይ ለኢትዮጵያ ለሀገሪቱም የሚተርፍ የፖለቲካ ችግር ነው የሚፈጥረው መልካም ውድ ቤተሰቦቻችን አንጻር ወደ መጨረሻው አጀንዳችን አልፋለን የመጨረሻው አጀንዳችን የህዝብ ተወካዮች ምክር ቤት ከሰሞኑ አንድ ረቂቅ አዋጅ ቀርቦለት ተመልክተዋል ይህ አዋጅ በፌራል መንግስት የፌራል መንግስት መስሪያ ቤቶች ላይ የብሄር ተዋጽኦ መሰረት ያደረገ ቅጥር ምድብ እንዲሁም ደሞ ሹመትን የሚያበረታታ ወይም ደግሞ በአጅ ደረጃ መሆን አለበት ብሎ የወጣ ረቂ ዋጅ አለ እንግዲህ ብዙ ትቶች እየተቃረቡበት ነው እንደ ሀገር እንግዲህ ከዚህ በፊት በነበረው የመንግስት መስሪያ ቤት በውድድር በብቃት መቀጠር አለበት እንጂ በብሄር ተዋጽኦ መሆን የለበትም የሚሉ ድምፆች እየተሰሙ ነው በአንድ ወገን ደግሞ አይ የሁሉንም ኢትዮጵያን የብሔር ተዋጽኦ ያማከለ መሆን አለበት የሚሉ ድምፆች በተለይ አሁን ካለው የመንግስት ድጋፍ ጎን ያሉ ወገኖች ይህንን ሀሳብ ያንጸባርቃሉ ዳሬዚ ላንተ ልስጤና ሄንድል እግዲህ አንዳንድ ትልልቅ ፕሮፌሰሮች መሙራኖች ጭምር ሌላ ካርድ እየመዘዘነው መንግስት የሚል ትችትም ሲያቀርቡ ተመልክቻለሁ ወይ ፋጽፈው አንዳንዶቹ ደግሞ ምንም ችግር የለው ኖርማል ነው የሚል አካሄድ ሲያራመዱ ተመልክተ እንዴት ትመለክተዋለ በመንግስት መስሪያ ቤት የብሄር ተዋጽኦ መሰረት ያደረገ ቀጠር የብሔር ተዋጽኦ እንግዲህ ኢትዮጵያ ብዛሃ ብሔር ሀገር ነች ምንድ ነው ብዙ ጊዜ ብዝሃ ብሄር የሆነ ሀገር የዛም ብሄር ነጸብራቅ የሆነ የራሱ የሆነ አደረጃጀት ይኖረዋል ብዙ ጊዜ ማሳያ የሚሆነው ምክር ቤቶች ናቸው ልክ ኢትዮጵያ ውስጥ አሁን ሀውስ ኦፍ ፌዴሬሽን የኢትዮጵያ ብሄር ማሳያ ምክር ቤት ነው ያ ምክር ቤት በትክክል ኢትዮጵያ ሪፕሬዘንት የምትደረግበት ነው እና የብሔር ምክር ቤቶች አሉ የብሄረሰብን የምትወከልባቸው አሁን ቢሮክራሲ ሜሪቶክራሲ ከሚለው ጋር ትይዩ የሚሄድ ነገር ነው በአቅም በችሎታ ሀገርን ሊያገለግል የሚችል የአስፈጻሚው ዋና ጥርስ ማለት ነው አስፈጻሚ ማለት እንግዲህ ጥርስ ነው የወጣውን ህግ ፓርላማ ያወጣውን ህግ ማለት ነው በትክክል የሚያስፈጽመው ባለው የብሔር ተዋጽኦ ሲያሆን ባለው አቅም ነው ባለው ችሎታ ነው አንዳንድ አፍሪካ ሀገሮች እኮ በህገ መንግስታቸው በይፋ የብሄር አደረጃጀትን በፓርቲ መደራጀት ካልክለዋል ናይጄሪያ ጋና የብሔር አደረጃጀት ዞሮ ዞሮ የማትወጣበት ጦሱ ስለሚከት ዜጋ ተኮር ፖለቲካ ነው ሀገርን የሚያሸግረው ያ ማለት ግን ብሔርን መካድ ማለት አይደለም ብሔረሰቦች የሚወከሉበት ምክር ቤት አለ ራሱን የቻለ ስፔሻል ምክር ቤት በዛ ምክር ቤት ታሳያለ ይወረዳ ሊሆን ይችላል ምናልባት ይሄ የሀውሶ ፌዴሬሽን አደረጃጀት በዞን ደረጃ በከተማ ደረጃ ከእንደገና ፖኬት ነገር ሀውስ አዋቅረህ እነዛ ምክር ቤቶች የኢትዮጵያ ብሔር ብሔረሰቦች ማሳያ ልታረግ ይችላል ይሄ ግን ቢሮክራሲ ግን አቅምና ችሎተን ማሳያ እጅግ በጣም ወሳኝ ቦታ ነው ልክ አሁን የኢትዮጵያ እግር ኳስ ብሔራዊ ቡድን የኢትዮጵያ ይምሰል ብለህ ተከላካዩንም በረኛውንም ከተለያዩ ብሔሮች አዋተህ ግጠም እንደማትለ ሁሉ ቢሮክራሲ በጣም ለየት የሆነ ስፔሻል የሆነ ኤሪያ ስለሆነ አቅምና ችሎታን ታሳቢ ያደረገ አደረጃጀት ነው እንግዲህ አንዳንዶች እንደሚተቹት ብልጽግና ከኢህአዲግ ጋር ሲነጻጸር ለዜግነት ፖለቲካ የቀረበ ነው የሚል ቀናይ የሆነ ትንታኔ ያላቸው ነበሩ ከዚህ ቀደም ተቺዎች ግን የሚናገሩት እንደ ብልጽግና ከኢህአዲግ በባሰ ወደ ብሄር ፖለቲካ እየተሳበ ነው ለዚህ ማሳያ እንግዲህ ቢሮክራሲውንም አሁን በብሄር ተዋጽኦ ሊያደገው ወደሚያደገው እርምጃ ከገባ ና ውሳኔው መደን ትክክል ጸድቆ መሬት ላይ ከዋለ ብልጽግና ከኢህአዲግ በባሰ ብሄር ፓርቲ መሆኑን ማሳያ ሊሆን ይችላል የሚል ነገር ትችት አለ ያን ትችት ስጋ እንዲለብሰ ያደረጋለ አሁን ይሄ ነገር ምንድነው እየተነሱ ያሉት ካሉ ስጋቶች መካከል መቶ ተወዳዳሪ የሚመጣ አንድ መስሪያ ቤት እንግዲህ የሆነ ብሔር የተሰጠው ኮታ አለ ያ ከሞላ ብቃት ባይኖረውም ለሌላኛው የሚሰጥበት ኮንዲሽን ሊኖር ይችላል ለምሳሌ ከአራት ብሔሮች ብቻ ቢሆኑ ያን ፈተና ማለፍ የሚችሉት ላይሰጣቸው ይችላል ማለት ነው ይሄ ደግሞ በጣም አደገኛ ነገር ነው የሚፈጥረውና ምናልባት በህግ ደረጃ መምጣቱ ራሱ አዲስ አበባ ላይ የተወሰነ ነገሮች እንግዲህ የተጀመረው የሪፎርም የተባለው የሰራተኛ ድልድል ፈተና ምናምን ይሄ የብሔር ስብጥር ነው የሚል ነገር ሲሰራጩ በሚዳዎች አስተባብሎ ነበር ከተማ አስተዳደሩ አሁን በፌዴራል መንግስቱ ደረጃ ሲመጣ ትንሽ ወዴት ይሄድን ነው ይሄ ነገር የሚል ጥያቄም እያስነሳ ነው እና ምን አይነት ነገር ሊፈጥር ይችላል ወደፊት ያው እንግዲህ ከድጦ ወደ ማጦ ነው የሚባለው አባባል የብሔር ፖለቲካ ኢትዮጵያን እያንገበገባት ነው ወደ ፍርሰት እንድታመራ ትልቁን ግፊት የሚያደርገው የብሄር ፖለቲካ ነው ይሄ የብሔር ፖለቲካ በተቻለ አቅም ቶኑ ቀንሶ ወደ ዜግነት ተኮር ፖለቲካ እንድንሄድ ቢደረግ የተሻለ ነው ለዚህም የተለያዩ አካላት ቁጭ ብለው ተወያይተው ኢትዮጵያ የሚያሻግር አዲስ የፖለቲካ ምድን ነው ሲስተም መቀለስ አለበት ብለው የሚያነሱ ወገኖች አሉ ና በተቃራሚ ደግሞ መንግስት ወደ ብሔር እየተሳበከ ሄደ አሁን ያለውን ችግር የበለጠ እያባባሰው ነው የሚሄደው ምንም መፍትሄ የሚመጣ ነገር አይኖርም ቅያሜን ና መቃቃርን እያባባሰ የሚሄድ ነገር ነው አመሰግናለሁ ደሬ ወደ ቤተሰቦቻችን የዛሬውን አንድ አፍት እዚ ላይ ቋይተናል። የተወያየንባቸውን ጉዳዮች እርስ በርስ እንድትወያይባቸው ወይም እንድታውጠነጡ ናቸው እየጋበዝን በዚሁን እንሰናበታለን ጤና